عمين مالتي ميديا برودكشن قول بيو لبان دلت آي يهيوه التاريخ صحفي عبد الجبار فارس تراكي إنوي سفر است بقول بين النتون ميتا وقو تلكم تنشون واندوم سيتون هلو ميفارو تاري انكواني وجسو أبيت است راس واندوم وچو اندك قلد آيوت الناتن أباتون انجي ليلاون سو كتفراي قرطن كانو مولو يميولو كابيت وجسي هون عندان دي ميادران عندان دي جيزي داقمو دوك كاونا تفتو لسام من تاتي سواران تاديا يه ساوايو الناس فريناتو بزوج اندي فاروتنا اندي شاشوت مكنياتنو اتشك بات عم دوريين ازاه من داروست اندسو دوريين لن ليلوش سوسام دوريو تراسو يكانو باتال تاساب سباو سوچاون هونو امي فاروتكن اندسو ناچو السوسو سايد تقدم كالي جناتو جامرو اسبورتي سيساران يعدقو وشو، تيكواندو، سركز، ولونم باتككالي ساران يامي غرموغل لا يوسو تراي مسلال، كجاجانو كتنهو ميغانن بايهونم مهاكلن ياك اجنو يامي اوك اتسيقارو بزوش تاراسو مسلواتشو دافراو تيجاتشون كامسوالي وي، ارسيتشو، لكا سمونا لنگرقواتشو سمو كالي ديبالل كالي جندا لما دو منغد دار سفر وستي اللو دنگاي لاي تاك امدوال عالا فياك داميوني كتاترال كالي دلي بنات سوس هونو بتال لسوس رقوش موياولو يانيا وغن ساون لي باي ميلو كيسكا غبا وايم عطر زلو تاريا سبرو بيتكا زرفة بيتجانو كالي دغن عندان دغفانيا يمنغست بالي سلطاناتن يمي زرفنا يمي اجبارة بروتن سلميوك لسو مسرقو كداي ستاوم የነሱ ዛራፋ ሀጋዊ የሱ ሀጋው እንደሆነ አድርገው የሚያስቡ ሰዎችን አመለካከት ለመቀየር ዱላው በቂ ነው። ከደሃ ሰርቆም ለመስረቅም ማስቡም አያውቅ። የሚሰርቀው ከነዛ ባለ ስልጣኖች አቤትና መኪና ካንዳንድ ጠጋበኛ ቀብራሮች ከመመንተፍ አንዲትም እርምጃ ወደ ኋላ አይልም። በዚህም ምክንያት ብዙ ጊዜ ታስሯል። እስር ለሱ ብርቅ አይደለም። የእስር ቤቱ ዘበኞችና ሰዎች እንደ ቋሚ ደንበኛ በየጊዜው ይመላለሳሉ። ግን እንደ ቀልድ አያዝም። ካሊድ ይለኛል። በዱርጊነት ማስተርሱን የሰራን የሚመስለው። እሱ ከዱርጊዎች ስለሚላይ እነሆ ዝናው በሚኖርበት አካባቢ እጅጉን ገርማል። ከዕለታት አንድ ቀን ቁጭ ብሎ አላፊ አግዳሚውን ይቀኛል። ዛሬ ማንን እንደሚያስከዳ እያሰላሰለና ሰውን እየመረ ሰፈር ውስጥ ብዙ ሌቦች ስላሉ የሱን ዶርጌነት እንጂ ሌብነቱን ብዙዎች አያውቁም። ይህም ለሥራው አመች ሁኔታን ፈጥሯል። አይኑ የሆነ ወጣት ላይ ያርፋል። እድሜው ወደ 29 የሚጠጋ ይመስላል። በእጁ አይፎን ይዟል። የመኪና ቁልፍ የመሰለ ነገር በሌላኛው እጁ ይዟል። ካሊድ በውስጡ አሁን እስቲ አርፎ ኪስ ውስጥ አስቀምጦ ሄደ። ምን ያስጀንነዋል? ብሎ በእልህ ዛሬ ቀኔ ነው ብሎ ከተቀመጠበት ተነስቶ ከኋላው መከተል ጀመረ። የለበሰው ሹራብ ላይ ኮፍያውን ደፍቶ አንገቱን አቀርቅሮ ከርቀት ላይ በመሆን ስለሰውየው ሁኔታ ይታዘባል። ብዙ ተጉዘው የሆነ ኩብሎስቶምና ሰው በብዛት የማይገኝበት ቦታ ላይ ራሱን ለመንተፋስ ሰናዳ። በምን ፍጥረት እንደሆነ ለማመን ይከብዳል። ከመኔው ከጆሮው ላይ ስልኩን ቀምቶ ትሮጠ። ሰውየው ሌባ ሌባ ቢለም ማንንም ላይውና ሊደርስለት አልቻለም። ቢደርሱለት እንኳን የሰረቀው ኻሊድ መሆኑን ሲያውቁ ምንም ሊረዱት አይችሉም። ምክንያቱም ኻሊድ ነው ማና አባቱ ደፍሮ ይነቀዋል። የቀማውን ስልክ በእጁ ያወዛወዘ ቀጥታ ወደ ገበያ ወጣ። ገበያ የሚወጣው የሰረቀውን ለመሸጥ ሲሆን አንዳንድም ሌላ ተጨማሪ እዚያው ገበያ ውስጥ ይሰርቃል። በቃ ለሱ መስረቅ ምንም አይደለም። ለምዶታል ስራው ነው። ለብነት ስካልት ያስከድረስ ስራ ነው ያለው ሰውዬ አሁንቱን ነው ብሎ ያምናል። ገበያው በብዙ አይነት ሰዎችና ሁኔታዎች ተዋቅሯል። እዚህ ጋር የሸቀጠራለ ሰዎች ተንጋግተው የሚበዙበት የጫጭ መሸጫም ከነገርማው አቦታው ላይ ተሰይሟል። የተለያዩ ሰዎች የተለያየ ስራ ይሰራሉ። ታዲያ ይህ ሁኔታ ለሌቦች እጅግ አመቺ ነው። ከዚያ ሁሉ ወከባ እንኳን ኪሱ ሲዳበስ ይቀርና የለበሰው ሱሪ ከነኪሱ ቢያወልቁበት የሚነቃ ጥይት ነው። ኻሊድ አንድ ሐሳብ መጣለት። ለራሱ እንዲህ ሲል ተናገረ። እዚህ ተሰበሰቡት ፍየሎች ጫት ለመግዛት ወደሚንጋጉት ሰዎች እየጠቆመ ብራቸውን የሚያጠፉት በሚጎዳቸው ነገር ነው። አረ ምን እሺ እኔ አንዱን ቻፓ ዘብ ማለትም አለብኝ።
ይህን ሳደርግ ሰዎቹን ይጠቀምኩት እንጂ ማንንም አይደለም። ያው ከሚጎዳቸው ነገር አገድኳቸው በሚለው ብሎ ወደ እነርሱ በዝግታ ቀረበ። አንደኛው በጣም ቦርጫምና ባንዳፉ ተርዚና ወጥሯል። ተርዚና ማለት ከቃሚዎች እንደማውቀው አንድን ከተቻለ ሁለቱም ጉንጮች በጫት ሞልቶ መወጠር ነው። እንዲህ ያለ ሁኔታ ላይ ያለውን ለመስረቅ አመቺ እንደሆነ ያውቃል። ሰውየው በምርቃና የተወሰነ የአእምሮ ክፍሉን ስለሚያጣ ሲሰረቅ አያውቅም በሚል እሳቤ ኻሊድ የሰውየውን ትንፋሽ እስኪሰማው ድረስ ቀረበ። ጫት እንደሚገዛ ሰው አይኑን እንደ ቆጥ ወደ ተሰቀለው መደብ ላይ የተቀመጠው ነጋዴ ላይ አይኑን ተክሎ ስራውን ከስር መስራት ቀጠለ። ቀስ ብሎ የሰውየውን ኪስ ውስጥ እጁን ሰደደ። ይህን ይባንናል ተብሎ የማይታሰብ ሰውዬ በድንገት የኻሊድ እጅ በእጁን ጨበጠ። ኻሊዴ መደንገጥ ሲገባው ምንም አልመሰለው። ሰውየው የሰደደው እጁ ከሌላ እጅ ጋር መነካካትና ሲያውቅ ወደ ቅርብ ወዳጁ ማለትም ኪሱ ጎንበስ አለ። የሚወደው ኪሱ ውስጥ ከሱ እጅ ውጪ የሌላን ሰው እጅ ተመለከተ። ኻሊድ ምንም አልመሰለው። የሰደድኩትን እጅ ውሸት አላስለመድ ይመስል ቀስ ብሎ በላስቲክ የተያዘ ብሮችን አወጣ። ሰውየው በግርም ይህ ደፋር ማን ይሆን ብሎ አይኑን ወደ ላይ ቀና አደረገ። እኪስ ውስጥ የገባው ኻሊድ ነው። ምንም ሳይቆጣ ቀጥታ እንዲህ ሲል ንግግር ጀመረ። ኻሊዴ፣ የኔ ማለት ያንተ ማለት ነው። ኪሴ ኪስህ ስለሆነ መውሰድህ አይከፋኝም። ባይሆን የጫት የምከፍላትን ጥቂት ብር አስቀርልኝ ብሎ ተማጸነ። ከያዘው ብር ኖቶች 100 ብር አስቀርልን፣ ወደሚፈልገው ቦታ መጓዝ ጀመረ። ስርቆት የዕለት ተዕለት ተግባሩ ስለሆነ ባገኘው አጋጣሚ ሁሉ ይሰርቃል። ይህ ሲባል ግን ከማን መስረቅ እንዳለበት አያውቅም ማለት አይደለም። አሁን ሀሳቡ የምሳ የት እንደሚበላ ነው። ከእነሱ ሰፈር ወጣ ብሎ ወደ አንድ ሆቴል ገባና ምሳ አዞ ተቀመጠ። ሆቴል ውስጥ ያሉ ሰዎች በአይኑ ይቃኛል። አንዴ ወደ ግራ፣ አንዴ ወደ ቀኝ ብቻ አይኑን ለተወሰነ ደቂቃ የሆቴሉን በሆቴል ውስጥ የሚገኙ ሰዎች ሁኔታ ቃኝቶ በመጨረስ ወደ ራሱ ተመለሰ። ከሆቴሉ ጥግ ላዩ ላይ ኮፍያውን ደፍቶ ነበር የተቀመጠው። በሁለት እጆቹ አገጩን ይዘዋል። በመሀል አስተናጋጇ ያዘዘውን ምግብ ይዛለት መጣች። ምንም ሳያንገራግር ቀጥታ መመገብ ጀመረ። እጁን ሳይታጠብ ምግብ መብላት እንደጀመረ የታዘበችው አስተናጋጅ ጌቴ፣ የእጅ ማስታጠቢያው በዚህ በኩል ነው፣ እንደ ልቦ መታጠብ ይችላሉ ብላ ተረባ መልክ ትህትናዋን ለማሳየት ሞከረች። ኻሊድ ተናደደ። ንዴቱን በቃላት ከመግለጽ ይልቅ በዱላ ማብረድ ይቀለዋል። ሆቴል ውስጥ ይህን ከቅርብ ሲከታተሉ የነበሩ አንዳንዶች በቃ ገደላት ብለው የሚወስደውን እርምጃ በጉጉት መጠባበቅ ያዙ። እሱ ግን ምንም አይነት የዱላ ሙከራ አላደረገም። ዝም ብሎ ቀና አለና ተመለከታት። ሲስቱካ፣ አንቺንን እጅ እንድታጠብ የምትነግርኝ አቅፍሽ ያሳደግሽኝ ማዘሬ ነሽ? ምን አገባሽ? እንዲህ ያለው ወንድ ቢሆን ኖሮ እኔ ኻሊድ አሳየው ነበር ብሎ ወደ ገበታው አንገቱን ደፍቶ ቢወድቅ ባጃጅ ሊዞርበት የሚችል አይነት ጉርሻ እየጠቀለለ መመገቡን ቀጠለ። የቀረበለትን ምግብ ለመጨረስ ብዙ ደቂቃ አልፈጀበትም። ቶሎ ጨርሶ በድጋሚ እጆቹን በሶፍት ካጸዳ በኋላ ብዙ በላስቲክ የተጠቀለሉ ብሮችን አውጥቶ የሆነውን ብር አስቀምጠው ከሆቴል ለመውጣት ተነሳ። ያች አስተናጋጅ ቆማ እየተመለከተችው ነው። አይኑን ወደ እሱ አድርጎ ወደ ሆቴሉ መውጫ በር እንደተጓዘ ድንገት ከሆነ ወፍራም ቦርጭ ያለው ሰውዬ ጋር ተጋጨ። የእሱ ጥፋት እንደሆነ ያወቀው ኻሊድ ይቅርታ ብሎ በጎኑ ለማለፍ ሲሞክር ሰውዬው ግን እጁን ያዘው። ቀና ብሎ እጁን ለማስለቀቅ ሞከረ። ሰውየው ጠንካራ ቢጤ ስለሆነ በቀላሉ አልተቻለም። ስማ፣ ይቅርታ አልኩህ አይደል እንዴ? ምን አባህ እጄን ትይዛለህ ወይስ ሌላ ነገር ፈልገህ ነው ብሎ ጥያቄ ላይ ጥያቄን አከታተለበት። ሰውየው የኻሊድን እጅ እንደመጨምደድ በማድረግ አንተ መናጢ ሌባ፣ እጅህን ቢይዝ ባሌስ ምን ያንዘባርቃል? መናጢ ማላውቀህ መሰለህ እንዴ ብሎት እጆቹን ለቡጤ ጨበጠ። ኻሊድ ግን ቀድሞት ነበር። ሳያስብ በፈጣን ቡጤዎች ሰውየውን መታው። የተያዘውም እጅ ከወደቀውና ከደማ ሰው በማስለቀቅ እዛው መሬት ላይ ረግጦት ወደ ሆቴሉ መውጫ ተራመደ። አንተ እኔን ደብድበህ የትም አታመልጥም ብሎ ቢዘትለትም ለኻሊድ ዛቻ ብርቁ አይደለም። ምንም እንዳልተፈጠረ እጁን ወደ ሹራቡ ካቶ ጉዞውን ቀጠለ። ያች አስተናጋጅ ምን አስለፈለፈኝ ብላ ቅድም የሰራቸውን ስራ እጅጉን አስቆጭቷታል።
ድጋሚ አስቀምጣው ራስዋ ጋብዛው ይቅርታ አብትጠይቀው ደስ ይላታል። ወለውን እዛው የለመደበት ቦታ ላይ ሳልፎ ለሊት እንደለመደው ለብዙ ሰዓታት ዞር ዞር ይላል። ካልመሸው ደቤት መግባት አይወድም። ከኪሱ ውስጥ ያዘውን ትልቅ ሞባይል አውጥቶ ሰዓቱን ተመለከተ። ሞባይሉን ባለፈው ካንዴ የመነጠፈው ውድና አሪፍ ሞባይል ነው። ስለተመቸው ነው እስካሁን ያልሸጠው እንጂ ወዲያው ነበር የሚቀውረው። ሰዓቱ ሄዷል። ከምሽቱ 4:10 ይላል። ወደ ቤት መሄድ እንዳለበት ስለወቀ ቀጥታ ጉዞውን ወደ ቤት አደረገ። እቤት ሲደርስ ጨለማው ነው። የግቢው በር ተዘግቷል። ይህን ያየው ካሊድ አንኳኩቶ ቤተሰቦቹን መበረበሽ አልፈለገም። በአጥር ዘሎ ገባ። ድሮስ ለሱ በአጥር መዝለል ብርቁ አይደለም። ቀስ ብሎ የውስጡን በር አንኳኳ። ሁሉም ተኝቷል። አሁንም በዝግታ ወንድሜ ይሰማኛል በሚለው በሩን አንኳኳ። አንድ ሰው የቤቱን መብራት አበራ። የሆነ ሰው ለሱ ብሎ እንደተነሳ ስላወቀ ደስ አለው። ወደ በሩ መጥቶ በሩን የከፈተለት ሰው እናቱ ነበረች። በጣም ልቡ ተነካ። እማዬ፣ ወንድሞቼ እያሉ አንቺ ከእንቅልፍ አትነሽ አላልኩሽም? ለምን ትንሽ አትተኝም? ብሎ በፍቅር አይን የወላጅ እናቱን አይን ተመለከተ። አይኗ እንባ ቀርቧል። አይ ልጄ፣ እኔ አንተ ሳትመጣና በሩን ሳልከፍትልህ አልተኛም ብዬ ነው። የምወደው ልጄ ውጭ የት እንዳለ ሳላውቅ እንቅልፍ የሚወስደኝ ይመስልሃል? እኔ አንተን እየጠበቅኩ እንደማልቀመጥ ከፈለግ በጊዜ ወደ ቤትህ ግባ፣ ያኔ እኔም አንተም እኩል እናርፋለን አለችው፣ የረጅሙን ልጇን ጸጉር እያሻሸች። እሺ እማዬ፣ በጣም ነው የምወድሽ። የእኔ ማርፈድ የሚያስጨንቅሽ ከሆነ ከዚህ በኋላ አላረፍድም። አሁን ከብርድ ላይ እንግባ ብሎ አቅፏት ወደ ውስጥ ገቡ። ስንቶቻችንን እናትና አባታችን የሚያዙንን እሺ ብለን የምናስደስታቸው? ስንቶቻችን እናትና አባቶችን እኛን ቁጭ ብለው በመጠበቅ እንቅልፍ እንዳያጡ በማሰብ በጊዜ ሳናመሽ ወደ ቤት የምንገባው? አርፍደን እንኳን ብንመጣ እነሱ ለእኛ ብለው ጠብቀውን ያደረግነው ተሰምቶን ግንባራቸውን ስመን የምንሳሳላቸው። ወላጆቻችን የእኛ ስጦቶች ናቸው። እነሱን ማስደሰት ጌታህን ማስደሰት ነው። ከወንድ ይልቅ ደግሞ ውጭ የምታረፍድ ሴት ምን የሚሏት ናት? ሴት ልጅ ብቻዋን እንዴት ታረፍዳለች? የእኛን ጉድ እንዘርዝር ከተባለ አያልቅ። ዛሬ ካሊድ ደብሮታል። ከእንቅልፉ ሲነሳ የሆነ ነገር እየተጫጫነው ነበር። ምን እንደሆነ ባያውቅም ማታ እናት ያንን ንግግር ስለተናገረችው የሆነ ነገር ከበድ እንዲለው አድርጎታል። የእናት ንግግር ውስጥህ ሲገባ እድህን መስጠት አይቀሬ ነው። ዛሬ ምንም ነገር የመስረቅ ሀሳብ የለውም። ቀኑም ያለ ልፋት ለማሳለፍ የወሰነ ይመስላል። ከቤት እንደወጣ ቀጥታ ራቅ ወዳለ አንድ የመናፈሻ ቦታ ሄደ። እዛ ቁጭ ብሎ ራሱን ለማሰብ ከራሱ ጋር ጊዜ እንዲኖረው ብሎ ነበር። ወደ መናፈሻው አካባቢ ደረሰ። ሰዎቹን በርቀት ይቃኝ ጀመር። ዛሬ እንኳን ሰውን የሚቃኝ አንዱን ሊዘርፍ ወይም ሊያስቀይም ባይሆን፣ አንድም ለራሱ ጥሩን ቦታን ለመምረጥ፣ ሁለት ደግሞ ሰዎች እዚህ መናፈሻ ውስጥ ጊዜያቸውን እንዴት እንደሚያሳልፉ ለማወቅ ነበር። ከፊሉ ብቻውን ተቀምጦ ከእጽዋቱ የሚወጣውን ነፋሻማ ደስ የሚል አየር በስሱ እየሳበ ወደ ሰማዩ ይመለከታል። እኚህን ሲመለከት በጣም ደስ አለው። ምን አይነት ሀሴት ውስጥ የሆኑ ብሎ የደስታው ልክ በፐርሰንት ለማስቀመጥ ሞከረ። ሌሎች ደግሞ አሉ። ብቻቸውን ሳይሆን የተቀመጡት ከጥንዶቻቸው ጋር ነው። ሚስት ትሆን ፍቅረኛ ባያውቅም ከእያንዳንዱ አጠገብ አንዳንድ ሴት ተቀምጦ የልብ የልባቸውን ያወራሉ። አንዳንዱ በወሬ መሀል የጥንዱን ከንፈር ይስማል። ምን አይነት አፍረሰቢት ናቸው! በአደባባይ ከንፈሯን ይስማታል። እሷስ ብትሆን ዝም ብላ ትሳማለች? ይህንማ ሄጄ ነው ስርዓት ምን ማለት እንደሆነ የማስተምረው ብለው በእልህ የተወሰኑ እርምጃዎችን ከተራመደ በኋላ የመጣበት ዓላማ ትዝ አለው። አይ ካሊድ፣ እዝናናለሁ፣ ከራሴ ጋር ጥሩ ጊዜን አሳልፋለሁ ብለህ መጥተ ከሰው ጋር ልትጣላ ነው? እረ ምን አገባ፣ ዝም ብለህ አንድ ቦታ ያዝና ዘና በል ብሎ ለሚፍጨረጨር ጡንቻው ከምዕናቡ መልእክት ደረሰው። እውነትም ብሎ አንድ ጥግ የሆነ ሁለት ሰው ሊያስቀምጥ የሚችል ወንበር አግኝቶ እላዩ ላይ ተቀመጠ። ወደ ትልቅ ሰማይ አይኑን አንጋጦ ይመለከታል። ይህ ውብ ሰማይ እንዴት ይሆን ውስጡ? በውስጡ ያለው እንተውና በስሩ ስንት አይነት ሰዎችን አጥሏል? ስንት አይነት ሰዎችን ይታዘባል? ብዙዎች ጥሩ ናቸው። መልካምነታቸው በዝቶ በኩራት ደጋግሞ ይመለከተዋል። እኔ ግን አይኔን የሰው ኪስና ማጅራት ላይ ሳንከራትት እንደ ልብ ላይ አልታደልኩ። ብታደልስ ወደ አንተ ስመለከት ከአንተ በላይ ያለው አምላኬ ምን ይለኝ ይሆን?
اللهن بمن عين بمن دفرت من ملكته كاليد كراسو غار عزون موقت قطلوال قوي ده من دني مسرقو لمن اسنف سون يدبدب ويسفر الرين منولو اسكا مشنو بو اندوم جي تايلاني صافو يهنو بك سون يمتاو ياغنيهو تم ابلاد بلو يعزون موقت سايجرس يهون ادمس جورو لايق عجلبت يعني وانتم اگر هنت سابسب ازي غار مكبت فلقينو يميل دمز سيسما كتنغبت كان عالا عندو التاتسينات كاي قنجو نقرنا تنش تكبلو عيات انديت بتنك عينو يتشك ابت اگر هنت سابسب متلين بلو باندي تنبو بقوال من تفتبن يالا تاقا بلا بلا جمارتشو يندي تاري لاي بيدرسم دفراتو عدست سلالو تاقا بلو قجالا زوار بلو كغونو يتاك امد اتشولج عاند جيزي كاس اغور اسكا قرط افرو عيات كالاي تقور حجاب دم دم هالج يالا بساتشو بتقور عبانو اقروانم بيهون كالسيا درقاش افنو هالج ستة تاي سنسرعاتي اللات تمسل هالج اندي تندي بلا بفتنة تندورات قرا قبو بيتشو منا قبوين بلو ودا راسو تملسا اسو كراسو غار اسو موبايلوان ينكاكاج لابزو ساعتات بزمتا قويو اسو لسيت لج من ميتالي يفكر يلو فكر مالت من اندهو نعوكم لبو جاندنوال يسو فكر يلو يساكي سيستنو يسو انغت لينو زمتاو يرزم بات قلب لب انت من عينت وندنه اتاورم من دي باتاوران ينكوان تجوشات تلاني بسو بيت بمحكلات شوين ابرون زمتا لمسبر ما موكرانو زو هربلو عين عينو انت ملكتا استايتو اسفر راي لرجم دايق ابا ماسفر راهوني تاستو عالاد بوهالا منم ساينا اگر ابو تاون لاقو تنسا ليلا ابو تاالا ماغيات با اينو كاقانيا بوهالا عاند تق يهون سارلا هيدو تاقمتا كاسوارا قبالا ملكو قجالا منم سو كاسو غاران ديهون الفلاقم انكوان سيتي قرننا ليلا يلبو داج بيهون انكوان عبروتن دي قمت الفلاقم السابت عام تاقرمام تدنك عام فزالج اني سلام بيو اني لاورا فلكي اركتوني هدال يهنن ما مان ندون قاسا يوالو تي اسو مانو بلا الله اندي ازات من اندم التادرق ماسب ازاج اي يه الله انيا نگر سلهونا الله انيا هونو مقرب لكا ايدلم اساتن بسات باساي هون بوهاي بربطال بلا تنستا ودا تاك امت ابتي دج قدن باساي يتشو زباي اندي تنادرق امتالج سلهونام ليلا زباي لتاساي يوسنا اسو اقراب باندر رسج قدم اسقيمكو هندي بطام يقرتاشو بونه نغير تناجي سلا نبرنو تاسقيمكو عفواني نيوندم انا يقرتين تقبلينال عليچو عين عينون لمايتي يمكرت ين هولو ستناجر ليلا بوتا ياي نبر نغغروان ستتجرس قنا بلو اياتنا بدغامي زماله لمن اندمايورا غرا غبطواتال ويس مناغر ايچلم دوداي هون اندي بلاسبت ين يوندم لمجنو ماتاوراو مناغر اتچلم اندي አለችው አውቴ መናገር አልችልም ዱዳ ነኝ አላት እሺ ይቅርታ ወንድሜ ሁለተኛ አላስቸግርህም በላ በማዘን ስሜት ወደ ቦታዋ ተመለሰች መናገር የማይችል ሰው አስቀየመኝ ነበር እሱ ምን አይነት ክፉ ነኝ በላ ቦታዋ ላይ እንደተቀመጠች እንዴ እንዴ መናገር አልችልም ያለኝ ተናግሮ እንዴ ወይኔ የህክማ መሻወድ በላ ድምጿ እስኪሰማት ከትብላ ሳቀች በሱ ቤት እኔን ሸውዶኛል ቆይ ሰራለታለሁ ብላ ወደ ቦታው ተመለከተች የለም ነበር ወይ በዚህ ፍጥነት የተሄደ ወደ ሰማይ አረገ ወይስ ወደ ምድር ሰረገ ብላ በሸወዳት ንግግር ድጋሚ መሳቋን ቀጠለች ቀኑ ሙሉ ወደዚያ መናፈሻል ተመለሰም እሱ ምንም የተለየ ነገር ስለገጠመው ምንም የመሰለው አይደለም ቀኑን ያለ መጥፎ ስራ ውሎ ለማምሸት እነሆ ጥቂት ሰዓታት ናቸው ቀሩ በእናቱ ንግግር ልቡ ስለተነካ ድጋሚ ሰውን ማስቀየም ስለማይፈልግ በጊዜ ነው ወደ ቤት የሚገባው። ወደ ቤታቸው የሚወስደውን መንገድ ጀመረ። እጁ ላይ ሰዓት አላሰረም። ምክንያቱ ደግሞ ከበድ ያለ ሰዓት እጁ ላይ ተሸክሞ መዞር ስለማይወድ ነው። እንደ ልቡ እንዲሆን ስለማይመቸው መልበሱን ይጠላል። ኪስ ውስጥ ያለውን ሞባይል አውጥቶ ተመለከተ። 12 ሰዓት ከ23 ይላል። እየመሸ እንደሆነ ስላወቀ ፍጥነቱን ጨመረ። ካሊድ በጊዜ ቤታቸው ደርሷል እናት በዚህ ሰዓት መጥቶም ማያውቅ ልጃቸውን መልኩን እንኳን እንዲታወቅ ሱብሂ ተነስተው ማታም ይገባው አስቸጋሪ ልጇን በር ላይ ስታየው ተደሰተ
لك كروك هجر ندمت أزمد ما قدر قات قبلته بلنجدي يعني لج أجره انتاب بزوم ودو أدرجنا عبرنا نسق دالن إنهم تسجدنا له أيالو توها يا زمان قرقرة قبلت أرمامي سجدالو إن أنت قبلنا سجدو أنا قرين تاب بيلم تابلو ما قرقرة أنت قبله بزوم ليج أنا تلفلكم لنا جرو يا مغرب ساعات جنانو لجاتشو مغرب اندال سجدة سموني مياكو تنهل برق تنينة تاقالو هونم زاري بس انت لمنا ابيتي تغنيالج ما باراري هون البلو بزم متعرفو كالي تغرون تاتبو جارسوالي ودوست اقابانا كمس جابو توات اقابو دالو تلقو صوفالي اقرون ساقلو تاقامتا انات كتاناشون دمو غارسي ساقدو قد جبلو ملاكتال تاناشون دمو اسحاق بالال قرآن يحفزانو የተለያዩ ኪታቦችንም አዘውትሮ ይቀላል በዚህ ጎበዝ ወንድም ኸሊድ እጅጉ ይኮራል ምንም አይነት ነገር እንዲነኩ አይፈልግም እነሱን ተቀምጦ የሚሰግዱትን ስግደት በፍቅር ተመለከተ እንዲህ አይነት ያማረ አሰጋገድን ለመስገድ የምትሸሸው ኸሊድ ወየውል ብሎ ራሱን ወቀሰ ቀደም ሰግደላህ ብሎ ስለዋሻ አሁን እናቱ ፊት ለፊት ልስገድ ብሎ መነሳት ከበደው ወደ መስጂድ እንዳሄድ ደግሞ የተሄደህ ነው ተብሎ ሲጠየቅ የሚመለሰው መልስ የለው ትንሽ አሰበ የሆነ ቃለ መግዛት እንደሚወጣ ለእናቱ ተናግሮ ተስፈንጥሮ ወጣ ወደ ሰፈራቸው መስጊድ ሄደ የውዱ ቦታ አካባቢ ጫማ የሚጠብቁ ልጆችና አንዳንድ ጥቂት ሰዎች አሉ ጫማውን አስቀምጦ ወደ ውዱ ማድረጊያው ገብቶ ውዱ አድርጎ ከጨረሰ በኋላ ወደ መስጂድ ውስጥ ዘለቀ ውስጡ የሚገኙ ሰዎች ሁሉም በተመስጦ ስራቸውን ያከናውናሉ ግማሹ ጥጉን ይዞ ቁርአን ይቀራል ሌላው ደግሞ ከብ ሰርቶ ከአንድ ሸህ ኪታብ ይማራል በጣም ተማረከ ከዚህ ዓለም ለብዙ ጊዜ መራቁን ሲያውቅ የቁጭት አለንጋ ለበለበው ሶላቱን ጀመረ እንደምንም ብሎ ፋቲሃን አንብቦ ጨረሰ ከፋቲህ በኋላ ምን ይቀራ ግራ የገባው ኸሊድ ፈዞ እንደቆመ ቀረ ለረጅም ደቂቃ ካሰበ በኋላ አንድ ቁል ሁወላሁ አህድ የሚል አጭር ሱራ መጣለ عندما تنتبات بوجع رسو يما ارافو ترقم يهنبا بل ارسو الله عندنو الله يهولو متاقينو الولدن التولدن لارسوم عنداج بيتيلو الإخلاص يهن ترقم يوغوال يهني الله انقال ينببا لبرغاتان يغنغال ترقمو لاوغو داقمو منفسو جيلاقنو سلاتون اندامي هون عدرقو جع رسوال ሁለተኛው ረካዓ ላይ የሚቀራው ስለጠፋበት ራሱን ፋቲሃ ነበር ደግሞ ይቀራው ይሞታል ወይ አህለ ሰውየው ለማንኛውም ድሮ የሚያውቀው ቁርአን ስለጠፋበት እለህ ይዞታል ከዚህ በኋላ ቀርቶ ለመላወጥ የወሰነ ይመስላል አንድ ሁለት ያለ ህይወቱን የሚቀየርበትን አጋጣሚ ማመቻቸት እንዳለበት ያምናል ከሰግደቱ በኋላ ወደው ካደረገ በኋላ ከመስጂድ ወጣ ከወገቡ ላይ የሆነ ሸክም እንደቀለለው ይሰማዋል እንዴት ለፈጠረህ ጌታ ስታጎነብስ እንዴት አትደሰትም እንዴትስ አይቀልህም ዛሬ ከሰላተህ ረቀህ የምትቦዝን ሁላ ሞት ሞት መች እንደሚሆን አያውቁም ፈጥነህ ወደ ጌታህ ተመለስ ያለ ሰላት ህይወት የለም በሩ ላይ ደርሶ ጫማውን ፈለገ ሊያገኝ አልቻለም ምናልባት ሰው ለሽንት ቤት ወስዶት ይሆናል ብሎ ጠበቀ አድርጎት የነበረው ሸበጥ ስለነበር ሰው ይሰርቅብኛል ብሎ አላሰበም እርግጥ ነው መመኑ ለጌታው ስግደት ሲሄድ ለመስረቅ ብቻ ብሎ ወደ መስጂድ የሚሄድ ብዙ ሌባ አለ ይገርማል ባዶ እጁን ለሰላት ከመጣ ሰው ይሰረቃል አህረ ምንሽ ብዙ የሚሰረቅ ሰው ይያለ እንዴት ይደረጋል ለነገሩ ተሰራቂው ሀብታም ሆነ ድሃ የትኛውም እምነት ይሰረቅ ብሎ ያዝ እስልምናም ሆነ ክርስትና አለብነትን አጥብቆ ያወግዛል ሰብአዊነት የሚሰማው ፍጡር ያልሰራው ተናጭበርብሬ ወይም ሰርቄ ልብላ የሚል አመለካከት የለውም ብዙ ሰዓት ቁጭ ብሎ ቢጠብቅም ማንም የለም ጫማው በሌባ እንደተሰረቀበት ገባው በጣም ተቃጠለ ለመጀመሪያ ቀን ሰግጄ መጥቼ ጫማ የለበላ ብሎ ከልቡ አማረረ ጫማ የሚጠብቁት ልጆች ጠርቶ ጠየቃቸው እነሱም ምንም እንዳላዩ ነገሩት እንዴት አንተም ሰውን ስትሰርቅ እንዴት ነው የምትቃጠለው ሰው እንዴት ነው የሚማረረው ብሎ በራሱ አፈረ ምን ይደረጋል በባዶ ግሬል ግን ይሄ ሌባ ሳገኘው እኔ ኸሊድ አይደለም አሳየዋለሁ ሰው ቢሰረቅ ቢሰረቅ ከመስጂድ ይሰረቃል እንዴት ይደረጋል ብሎ ከልቡ እልህ ያዘው ወደ ቤት ከመግባቱ በፊት ከአንድ መደብ ነጠላ ጫማ ገዝቶ እሱን ለብሶ ገባ
ቤትን ዳያውቁበት ደብቆ ነበር የገባው። መስጂድ እንደሄደም እንዲታወቅበት አልፈለገም። አሃ ቅድም ቃል ግዛ ብዬ ነበር የወጣሁት። ምን ልግዛ? በቃ ወደ ኋላ ከምመለስ ሰበብ ልፍጠር ብሎ ባዶ እጁን ገባ። ገብቶ ቁጭ እንዳለ እናት ሙድ የገባት ናት። መስጂድ ሰግዶ እንደመጣ አውቃበታለች። ዝም አለች። ትንሽ ቆይቶ እማዬ ቆየሁኝ አይደል? ይቅርታ አለ። የሰፈነውን ጸጥታ ለመስበር ይመስላል። አይ ብዙ አልቆየህም ልጄ፣ አታስብ ብለውት ሳይጨርሱ የአይሻ አዛን ተሰማ። ጎሽ ልጄ ና አብረህን ትሰግዳለህ፣ እንደውም አሰግደን አሉት። አብረህን ስገድ በሚለው ሀሳብ ቢስማማም አሰግደን የምትለዋ እንዳይመጣ ሀሳብ ሆነችበት። በተቀመጠበት አንገቱን ደፍቶ ቆየ። የልጃቸውን ስሜት የተረዱት እናት እጅጉን አዘኑ። ቅስሙን የሰበሩት መስሎ ተሰማቸው። ልጄ ምን ሆነህን የምትተግዘው? ምን ሆንክብኝ? ናስቲ ልቀፍ ብለው እጃቸውን ዘረጉ። ሄዶ የእናት እቅፍ ውስጥ ገባ። ሳያስበውን በው ዱብ ዱብ ማለት ጀመረ። እናት እቅፍ ውስጥ ማልቀስ እንዴት ደስ ይላል! እማዬ ምንም አልሆንኩም፣ በሉ እንስገድ ብሎ ቀና በማለት ከእናቱ እቅፍ ውስጥ ወጣ። ወደ ኋላ ሸሽቶ ወንድሙ እንዲያሰግድ እድሉን ሰጠው። እልህ ይዞታል። ቁርአን ቶሎ ተምሮ አንገት ያስደፋውን ቀን መቀየር ይፈልጋል። ለዚህም ቆራጥ አቋም ይዞ ተነሳ። ቀናቶች እያለፉ ነው። ካሊድ ሙሉ በሙሉ ከዱርዬነቱ ባይላቀቅም ሶላት መስገድ ጀምሯል። ቁርአንም አንዳንድ ጊዜ መስጂድ እየሄደ ከተቀመጡ ልጆች ይቀራል። ግን ምን ያደርጋል፣ አመል ይሉታል። ዘርፊያውን ለማቆም ተቸግሯል። እንደ ድሮ ባይሆንም እድሉን ካገኘ አያባክንም። ዛሬ መስጂድ ሄዶ ዙሁር ሊሰግድ አስቧል። የሚሰራው ስራ ስላልነበር በጊዜ ነበር የተነሳው። መስጂድ ውስጥ ገብቶ የውዱእ ቦታ ቁጭ አለ። ባለፈው የተሰረቀበትን ጫማ አስታወሰ። መቼም ሌባ የሰረቀውን ጫማ ለብሶ እንደማይመለስ ጠንቅቆ ያውቃል። ስለሆነም ሌላ ጫማ የሚሰርቅ ሰው ካለ ብሎ መከታተል ጀመረ። ሀሳቡ አንድ ሰው ጫማው ልቆ ሲገባ አስተውሎ ሌላ ሰው ካነሳ እጅ ከፍንጅ መያዝ ነው፣ ወይም የሚጠረጠር ሰው ለይቶ መከታተል ነው። ምናልባት ይህን ስራ ሰርቼ ለራሴም የለውጥ በር ሊሆነኝ ይችላል ብሎ አይኑን የሚገባው ሰው ላይ ተከለ። ጂንስ ሱሪ፣ ኮፍያ ደፍቶ ጀለብያ እስከለበሰ ሰው ይጎርፋል። ሁሉንም በአይኑ ይቃኛል። አንዱ ከጓደኛው ጋር፣ ሌላው ደግሞ ብቻው ነው። ብቻ የሚመጣው ሰው ለየቅል ነው። ሁሉንም አጭፍቶ ይቀጣጠላል። በመሀል አንድ ወጣት ላይ ትኩረቱ አረፈ። ጸጉሩ ተንጨባሯል። ሱሪው ጠባብና ጉልበቱ ላይ ብጭቅ አለው። በእርግጥ እንዲህ አይነት አለባበስ የለበሰ ሁሉ መጥፎ ነው ማለት አይደለም። የሰው ልጅ በለበሰው ልብስ አይለካም። ቃሪያ ሱሪ ለብሶ ልቡ ትልቅና ንጹህ ብዙ ሰው አለ። እንዲሁም ጀለብያና ጥምጣም ለብሶ አሊያም ነጠላ ደፍቶ የእምነት ሰው በመምሰል የማይሆን ስራ የሚሰራ ብዙ ሰው አለ። የሆነ ሆኖ ካሊድ የሌባን ፊት የመለየት ችሎታ አለው። ይሁን ባይታወቅም ልጁን ዝም ብሎ መከታተል ያዘ። ልጁ ለብሶ የመጣው ነጠላ ጫማ ነው። ይህን የተመለከተው ካሊድ ጥርጣሬው ጨምሯል። የወቅቱ አዛን በሚያምር የሙአዚን ቅላሴ ታጅቦ በሰዓቱ ተደረገ። አሁን ከቅድሞ በዛ ያለ ሰው መምጣት ጀምሯል። ልጁም እንደ ካሊድ አንድ ጥግ ይዞ ተቀምጧል። እሱም እንደ ካሊድ ሰው ይከታተላል። ካሊድ ትኩረቱን ልጁ ላይ አድርጎ ይከታተላል። ልጁ ሰውን ይከታተላል። አንዳንድ ሰው አድርጎ የመጣውን ጫማ ለሚጠብቁት ልጆች ሰጥቶ ይገባል። አንዳንዶቹ ደግሞ በኪሳቸው ፌስታል ይዘው በመምጣት ባመጡት ፌስታል ውስጥ ይጨምሩታል። ሌሎኞቹ እዛው ያወለቁበት ጥለው ይገባሉ። አንድ እግሩን እዚህ አንድ እግሩን እዚያ ማዶ የሚያስቀምጡም ብዙ ናቸው። ቁጭ ብሎ የሚከታተል ሌባ ሲኖር የፈለገ ብታራርቅ መሰረቅ አይቀርም። ልጁ ከተቀመጠበት ተነሳ። ካሊድም ተከተለው። ወደ መስጂድ ውስጥ ገባ። ካሊድ ያለ ውዱእ እንዴት ገባ ብሎ ታዘበው። ጥርጣሬውን በጣም ጨመረ። ኢቃም ወጥቶ ሁለቱም ሰግደው ሰው ከመስጂድ መውጣት ጀመረ። ካሊድ ጊዜ አላጠፋም። በፍጥነት ተከትሎት ወጡ። ከመስጂዱ በረንዳ አንዱ ምሰሶ ላይ ተደግፎ መከታተል ጀመረ። እውነትም ልጁ ቅድም ለብሶ የመጣውን ጫማ ትቶ ሌላ ወሰደ። የድፍረቱ ብዛት ሌላ ውድ የሚባል ሸበጥ ነበር መርጦ የወሰደው። ካሊድ ባለፈው የተሰረቀውን አስታውሶ ይባስ ተናደደ። ይህንንም ስራ ለራሱ ባለፈው ለተሰረቀው ጫማ ለመተካት አሰብ። ልጁን እዛው ይዞ ግብ ግብ መፍጠር አልፈለገም። እስኪ ወጣ ጠብቆ ተከታተለ። የተወሰነ ከተጓዙ በኋላ ካሊድ ተንደርድሮ ከጀርባው ጨመደደው። ወደ ራሱ ስቦት በጠረባ አነሳው። ምንድነው? ምን አጠፉ? ህግ የለም እንዴ?
زما بله تماتل أريس يالله أو بلو ملفلف جمرة زمي ماتل كهونا أزيهو قاديه أدريل لمن قست ستعلو ملهن ماتل سلا قاديه ماتعلو بلو بميسفر راي نوافت أدابات الشينوند منات أفو منات ركينوند يمتاسفر الراي بلو بسيك آدمز يودك أبات كوت جندالة عينون ودلان قاتتا زمي بل أسم الساي بلو تزيهو بابوكس ماتاو دغمون دات روسو تزوار قاله يهون كليبا يلبسكو جاما يماننا يلبسكو اري راسي جامانو اناتي تموت يانينو والله بالفوني قزهد بلو شامت تتاو قدم ليلا سواد رغو سيگا باي تملكتو قاديد ما راقاقت فلقو زاري سانتان هلبسي متاو سيل تيقو اهو زاري منيونو يلبسي متاو اباك انتوين سيلو كاليد لجو يواشرون دهوننا ليبا مهونون عراقاقتا قطتا يدبدباو قبا بابوكس برغج آيه متاو اوناتون ما تنگدن كهونا زاري علقه كانو ملون مدبدبن من ابباهني متواشو سيلو الشبكة ساركينو يكربلن املس الله بلو عمنا زاري وستكون بتراسي هون ياسكا زاريون كالملس علقه مبلود ليج امرو سيل الشيشي ولون مملس الله علو تانسنا يلبس كانو لك بلود ودا مسجيري زو تهدا ساوش فيت لفيت يهلج ليبانو بلو اقالتو كازيه بوهالام انداي سارك استنككو يك أروتنا من دي ملس هستنققو وطا قدم شباتون ليوز دي بيهسبم شايتان عشان نفوت لاجيتاو تغزتو لبالبيتون دي ملس عدرقو تال بازيه سراو تدستو نباري تملسو اما انقاد لاي لراسو اندي هلال ليبا هونه ليبا مقارد اي كبدو راسي يساركون يمي سارك انسو اجكا فين جماسياز رواي دلم سلازيه وي راسي كاليبنات مقوطا عليهم دقمو ليبان مالتهم يمي عقارين كمقالد مقوطا انجي زيه غار مال اكزور سلاغمو سيطان مهون لانين ترو ايدالم لانا غارو يني نيسو ليبنات اند ايدالم استو مسجد غابتو سي سارق نيتازو اني مسارقاو كجلاو كترفو بسارقم او ماي غاد وير از ماي موبايل بلاو كدقيقوش بوحالا يراسالو سلازيه ماجيم اند ايدالم بيتا مسجد وين بيتا كريستيان غابتو يميسارقنا كليلا بوتا يميسارق اكل يهون ايجلم هونوم ما ياقم بلاو راسون بماصنانات سراون لما قدتال وستانا اهون كسلاتو بوهلا ودم قبيتي دو مساون لي بلانو كزا بوهلا زنا لمالد ودم النافشا مهيد عصبوهل زاري كمن نافشا ببار اج مملس الفلقم يهونو نقر لمسرق عقدوهل ودم قبيتو هيدو كبلا بوهلا ودم النافشا اندي وستو يهونو باجاج عسكوما قبتو من نافشا بلو تقمتا قلبيو موزيكا فز ماي ودم شوفيرو دقمو يامني هون ياماني ما يتاوق موزيكا اسقالان او كفتو اسجفرال يه سلال تمتشو يه شوفيرون دارت متا تركو سيزور موزيكا ونزي يبرو هل تمتشن يمالو باوري اللات شوفيري هل زقوم ما دامت فلقينو بلود شوفران ناون قدلا كالي تنددا قنا هون ما يتوكلم انتا ايد سافارين فلاقو تما تتبكونا منو شوفيرنا ويس اباته منغ ترانسپورت سلمي سرا من رافق ادا قبلوهنو يهونك وانقافيت زغاو جوهب هاي اراباك من ابات عمتال باباجادي كان نقزكم من عمتلال يهونك عمدام الزغوم كفلق قراد عالو اندا هاي لنيا اغاجون ساكسو تأبيت يالو اشي اقومو لوراد بلو تاسقومو داري زون دا قومة منم ساين ناقر ودا راسو قوتتوت بابوت اينا تراو جامل من ابهنم متتبتو انتا ما نهنانو تسافاري متامن اجغو يونغ تنين اگر ايالا سيدا بدبو لجو يكرتان ملمن جمرا ارابرو يكربلن باقهو لتنجل لما جنهم اطفتالو شيالا تمهزنو يتو سانا جون كافتا تابت بوالا لقاقو شوفيرو جيت سافاري نتفلاقو تماكبر على باحتو يهمالا تسافاري جمالك مالا تايدلو شوفيري ميج انوسو يتلا يملكاكت يتلا يقو ميلو سو بمهنو لتنقاق كبال دقامي تسافرو بوتاو غار درسا وردنا قطبلو هيدا حسابو مال كفلا قدم يدولا نادا يوردبت رداتم متيق فرتوال يني وندم حساب الكفلكم اباك انت كفلالا فلو بيطيقو لي متابت يميتلون دولا حسابنا اي بيقرس 10 ود سراو هيدا كالي دند وردا ود منافشاو برغار هيدو بوتاونا سبوچن بدن بقانياچو عند بادو يالا ونبر مرطو هيدا تقمطا ከራሱ ጋር ለብቻውን ሲሆን ደስ ይለዋል ያካባቢውን አየር በደስታ ይስብ ጀመረ
زافوتو يمي فسوسو سراش فافاتي بطام دهسي لاي ازيه بوتالاي سيمتا يتالاي يسميتي سموالي مكرياتوم كراسو غار هونو راسون يمي جمد جمبت مرت بوتالو لاتو السنو ديك اوشكا قوية بوهالا يات جيبال لفوالج ودمنا فشو ستكبا تملكتات كاروك ستتاي بطام تسوالج يهونج قلب لبنا غربت تمسلم هوني تواغن اججوني مارك بيتوان نبري متاتو بلفو اتاقبو متا انتات ستل سلال تمتو تتوات هيدو نبار تاديا زاري اندال تايو بلو يلبسو نيشو راب قفيا الايو لاي شفن قمبس سبلون بالا يا اليلانا گر ماساب جمارا جنگات كافيت لفيت تايو يالو ومبر لاي يهونا سو متو تاقمتا وي بك ازتي السوانات بلو انغتون كاقو نبسبت كانا على كوفياونا ولق كافيتو يتقمطو سو قنا بلو مملكت على اسفلقو مكرياتو مسو اندهونج ارغطانيا نبا لمانينيون بلو كافيتو يالون ماوق سلاللبت لا سوام نغكر راسون لمازاجاجت قنا بلو ايي ميغرمنو اسو ايدلجم ليلا سو نبر متو يتقمطو اندي بلو تغرنا يهونج ليلا سيت نبرج افيتو يتقمطتو اسواس يتنات يميلون لمارغاغت أنا بلو من نافشون مكاني الجمال ليلا بوتا تقمت عليك السوان بجوانا بلوفو متا كاني قارس تقمت ليلا بوتا يالي نبال زاري السيني قمتا اللي منال تقمتك ألا يتشيني ويس من دنو إيالا ودى السوان يتملكتا سالة فيت لا فيت تأيو فاقق قال الله أهم روطا تمت عليك بلو بيسفم كابوتا وانك انقال عليك لا فاقق تاون قوام من لاشل ستك ودي ودى ليلا بوتا زورا ليلا نغر مقاني الجمالج هنده من السبانة وشايد بلفو سات الترامتا زاري دقمو تنتابار رالج بيانسون قوى لفاقكتي من لشات ساتو لنغرو يتاوقات اللو التاوقين يمالاقا من السجن نغين بلو ودى راسو تاملسا يتو سنو ديك اوچن زمبلو منفسون كنن من تنفشوغار ما واحد مكرا سر راسو ما سبي فلقم مالجالم اهونم حسابو اسوا غارمو الله يزوتال سيت فلگ جي بيون نورو حتا گبي ليلا سيت عالوج تاديا من هوني نو لامندنو سلا اسوا ما حساب مالا قومو دي گارمو كزي بفيت سلا سيت لج اندزي حينت يقنا سميت تسمتون ياوقم زاري من تگنيا ساسبو سلا راسو لماورات يمتاو خالد گودايون كسوا غارما ياز جمرا گيه ناگر سلا لامارو منافشاو لقو لماوطا تنسا الله سلان غبغبو باط اغبا نبر يالفو ودو حالا زورو اياي اميگرمو يايچو نبر دنگت عين لا عين سلا تايو تولو بلا ود ليلا بوتا زورو تنش قومو كايات بوحالا زورو مهيت جمارا منگدون سلا سوا نبر مياسبو قدم ودسو زورا سلا يچو دس بلوتال سفر سايدرز زاري يهونه بر مياز علفل كيسون سيفتش منن بر يلو قنا بلو يميسرق سو فلگا بزرو يبوزو سيلم منقر لايك امو يميك امانسو كما فلاقي لك ودالا مدو بو تهيدو بيك امت الشالوال ازي ميسار قونا عيطان بيات انكوان تاك امتو سلامي التوابك يهون انسو مانيك بايكارم منقر دنياو يكوازال قماشو كالدو تغار ليلو بجاون اندانو داقمو كاميستو ايم كفكرانيو غار بجا كسيت غار يكوازال يهولم هوني تابا كالي داينو تشست ايه تاكانيو الفالو بسلمنا منقد دار مقامت يتطلعنو قد هونو كتقامتا يمنقد حق ميبالو ما مالا تالب عينن مسفر سلامتان مملت كمنقل لاي قوجي نقروتن ماسوك قدرنا يمساسلوت ناتشو يهين لما درق تملسو ودا اولموش مقراتنا مانبا بيفلقاني كاليد كقر اتقار درو نبار يتطلعو مدرسة كاليد روشكار يتدبادب عندان دي يتفنكتا ليلا جيزي داقمو ايالاق اسا ودبيت سيملالسنو هزان الناتو نيجاراسو عباتو بالي جناتو سلاموتو بات اندى عبات كنتو تونا تاكوتو تحساد دقو عالا بارم الناتو نجنا اسوا داقمو لسو لجيو فكر نبارات منم ناقر ندينا كاو سلامات تفلق عتكوتاوم عتمتاوم نبار اهون كاليد يهون انسو لماكتا لاسوال ساو يو بالا سلطاني مسلان نجو ساميز بات قرصورينا صوفكوت لابسو شولت عمون غرغدو برجمي رامدال ممي ساراق نغران دمائي تفاو سلايتا وقاو كالي تاكتلو كوهلاو جيتا رامدانو ساو يو كيسو سلك تداولو لات يمسلال او تانا ما نغر جمارا سلك مسرقي كانوال زارين فيت لفيتو يالون مرت سلكنو
መቼም ስልክህ እየገዛው ያንዱ የሙስና ብር ነው ብሎ ራሱን አሳመነ። ሰውየው በተመጽቶ እያወራ ነው። በዝግታ ተጠግቶት ስልኩን ከጆሮ ላይ መንትፎት ሮጠ። እንደቀማው ብዙ አልሮጠም። ሰውየው ሽጉጥ አወጣበት። እንዳትንቀሳቀስ፣ ህጋዊ ፍቃድ ያለው ሽጉጥ ያለኝ ባለስልጣን ነኝ፣ እተኩሳለሁ ብሎ ከኋላው በቀስታ ተጠቃው። እጅ ወደ ላይ። ካሌድ ዝም ብሎ ነው የቆመው። ወደ ኋላ እንኳን አልዞረም። እጁን ወደ ታች እንዳወረደ ነበር እጅ ወደ ላይ እጅ ወደ ላይ አለው፣ ድምፁን ጮክ አድርጎ። በአካባቢው የነበሩ ሰዎች ትኩረት ወደ እነሱ ዞረ። ቀስ በቀስ የሚሰበሰበው ሰው ቁጥር በዛ። ካሌድ በቦታው እንደቆመ ነው። ሰውየው ተጠግቶ ተደቅኖበታል። ምን ማድረግ እንዳለበት ካሌድ ጠንቅቆ ያውቃል። ሰው ወደ እሱ ውስጥ እንዲቀላቀል መጠበቅ ጀመረ። ብዙዎች ያውቁታል። ምንም ቢያጠፋ እያዩ ያሳደጉት ልጅ ዘብጥያ እንዲወርድ ፈጽሞ አይፈልጉም። አብረውት ያሳደጉት ጓደኞችም ቢሆን ጸባዩን ፈርተው ይራቁት እንጂ አይጠሉትም። እሱ እነርሱን ስለማይቀርብ እንጂ እነሱ እሱን ቢቀርቡት በጣም ይደሰቱ ነበር። ሰው ቀስ በቀስ ወደ እነሱ መቀላቀል ጀመረ። የሰፈር ጀለሶች ወደ ሰውየው ተጠጉትና ነካ ነካ አደረጉት። ድንጋጤ ውስጥ ስለነበር ወዲያው ዞረ። አንዱ ቅልጥ ያለ ዱርዬ ፋዘር ምን እሺ ምን አጥፍቶ ነው በአደባባይ ሽጉጥ የደቀኑበት? ነብስ አጥፍቶ ነው እንዴ? እያለ ረጅም ጸጉሩን እየፈተለ አወራቸው። ምን አገባህ አንተ? እሱ ሌባ ነው። ስልኬን ቀምቶኝ ሲሮጥ ይዤው ነው። አንተም የሙያ አጋረው ሳትሆን አትቀሩ። ትኩረቱን ወደዚህ ልጅ የሆነ ይመስላል። እንዴ ፋዙካ፣ እኔንም ሽጉጥ ሊደቅኑብኝ ነው እንዴ? ሲል ሁሉም ሳቀ። ሰውየው ሀሳብ በሀሳብ ሆነ። በዙሪያ ያለው ሰው ሁሉ የእሱ ተቃራኒ እንደሆነ ተሰማ። ሁኔታውን ላስተዋለ ሌባው እሱ እንጂ ሌላ ሰው አይመስልም። የረሳውን ካሌድ ዞር ብሎ አየው። ቦታው ላይ አልነበረም። ሰውየው ንዴቱ ጦፈ። የያዘውን ሽጉጥ ወደ ሌላ ተኮሰ። እናንተ ሌባን የምታስመልቱ የሌባ ተዳዳሪዎች ናቸው፣ ሁላችሁን ነው ማስቀፈድዳችሁ እያለ በሽጉጡ ጫፍ እያንዳንዱን ሰው ላይ እየጠቆመ በዙሪያ ያሉትን አካለለ። ከደቂቃ በፊት የተኩስ ድምፅ የተሰማው የፌዴራል ፖሊስ አካባቢውን ከቦታል። ቅርብ ስለነበሩ በፓትሮል ነበር በፍጥነት የደረሱ። ምንድ ነው ምን እየተፈጠረ ነው ብሎ አንዱ አዛዥ ከፓትሮሉ ጋቢና ወረደ። ሁሉም ሰው የተስማማ ይመስል ችግሩ ይህ ሰው ነው። ከመንግስት ያገኘውን ሽጉጥ ህዝብን ለማስፈራራት ይጠቀምበታል። አዎ እሱ ነው ችግሩ፣ ህዝብ ያስሸብራል። ጫጫታው በዛ። ጸጥታ ብሎ ዝም ካስባለ በኋላ የያዙትን ሽጉጥ እባኮ ለጊስቱ እርሶም ሆኑ ሽጉጦ ጉዳይ ተጣርቶ ነጻ ከሆኑ በሰላም እንደሚመለሱ ልነግራቸው እወዳለሁ። አሁን በፊት ለፊት ወደ መኪና ይግቡ ብሎ ከተናገረ በኋላ የተሰበሰበው ሰው እንዲበተን አደረገ። ይገርማል፣ የፈጣሪ ስራ። አንተን ከስህተትህ ሊመልስህ ብሎ እድል ይሰጥሃል። አንተ ግን ከእድሉም አልፈህ ምንም ሳይሰማ በወንጀልህ ትጸናለህ። ካሌድ ሰፈር ቤት ደርሶ ነበር። የዛሬውን ስቆት ለሱ የተለየ ነበር። እንደዚህ አይነት አጋጣሚ አጋጥሞት አያውቅም። የሰፈሩ ሰዎች እሱን ስላስመለጡት ቢደሰትም በሌብነት መታወቂያ ስለመጋለጡ በጣም ቅር ብሎታል። ቤት ገባ። የራሱ ክፍል ውስጥ በሩን ቆልፎ ወደ ፍራሹ ራሱን ወረወረ። በጣም ሮጦ ስለነበር ቁና ቁና ይተነፍስ ጀመረ። ውይ ካሌድ፣ መጨረሻ ይሄ ሆነ። በአደባባይ በሰው ፊት መዋረድ በጣም ያሳዝናል። ከዚህ በላይ መሆን የምትችል ሰው ነበር። እስከ መቼ ነው በዚህ ሁኔታ የምትቀጥለው? መቼስ ወደ ትክክለኛው መንገድ የምትመለሰው? ቀኑን በሀሳብ አሳለፈው። ሌሊቱንም እዛው ከፍራሹ ሳይንቀሳቀስ አነጋው። በቃ ከቤት መውጣት አስጠላው። ምን ስራ ይወጣል? ሰው ለመስረቅ ለመምታት? እረ ወዲያ፣ ገና እኮ ወጣት ነኝ። በዚህ እድሜያቸው ስንት ቦታ ላይ እየደረሱ ሰዎች አሉ። እኔ እስከነሱ በምን አንሳለሁ? ለምን ሰርቼ ለፍቼ በእኔ ምክንያት አንገቷን ዝቅ ያደረገችው እናቴን፣ በእኔ ምክንያት ሁሌ የሚሸማቀቀው ወንድሜን አላኮራውም? ምን ያንሰኛል? ቀናቶችን በቁጭትና በጸጸት አሳለፈ። እቤት እናትና ወንድም በባህሪው ግራ ተጋብተዋል። ሰሞኑን ከቤት አይወጣም፣ ምግብም በትክክል አይበላም። ፍራሹ ላይ ተኝቶ መተከዝ ነው። እንቅልፍ ራሱ በቅጡ አይወስደውም። በዚህ ሁኔታው ተጨንቋል። በዚህ ሁኔታው ለብዙ ጊዜ ከቀጠለ የአእምሮ ህመም እንዳይገጥመው ፈርታለች። አይናት በአንተ ደስታ ተደስታ በሐዘንህ የምታዘን ለአንተ ብላ ከአንተ ብላ የምትተክዝ ድንቅ ፍጡር። ፈጣሪ የእናትና አባቶቻችን እድሜ ያርዝመው። በጣም ስለጨነቃቸው ወደ እሱ ገቡና ጠየቁት። ከተኛበት ፍራሽ ራስጌ ቁጭ አሉ። ጭንቅላቱን የእናቶች ጭን ላይ አደረገ። የእሷ ጭን ላይ መተኛት የተለየ ስሜት አለው።
አሁን ላይ አሉ ከሚባሉ በመጮነት አንተታን ካተረፉ ፍራሾች የሷጭን በብዙ የሚመች ነው። ጸጉሩን ያሻሹ ንግግር ጀመሩ። ልጄ ምን ሆነህ ነው ሰሞኑን ተካዜ ውስጥ የገባው? ከዚህ በፊት እንደዚህ ሆነህ አታውቅም። ምን አጋጥሞህ? ሀዘንም ሆነ ደስታህን ከኔ ከእናትህ መደበቅ አግባብ አይደለም። እስቲ በል ንገረኝ። በለው የእናትና ልብን ሰርስሮ የሚገባ ንግግራቸውን ሹክ አሉት። እማዬ እኔ መሆን ሰው አይደለሁም፣ ከንቱ ነኝ። ብዙ ኃጢአት ሰርቻለሁ። ለሰውም ሆነ ለፈጣሪ ያልሆንኩኝ የማረባ ፍጡር ነኝ። ብዙ ሰዎችን ዘርፌያለሁ። የብዙ ሰዎችን ሀቅ እኔ ጋር አለ። በገዛ ንብረታቸው ባለቤት እየሆንኩባቸው ነበር። ከዚህ በላይ ብዙ ሰው ደብድቤያለሁ። በምክንያትም ሆነ ያለ ምክንያት መጣላት ለእኔ ሱስ ነው። ሰው መትቼ ሲያለቅስ ወይም ደም ሲፈስ ማየት ያስደስተኛል። የብዙ ሰው ደም ከሳ በእኔ ላይ አለ። ታዲያ እንደን አይነት ሰው መልሰው ሰው ይሆናል? ሰው መሆነ ፈጣሪ እንዴት ነው የሚቀበለኝ? መረር ብሎ አለቀሰ። እናት በልጃቸው ለቅሶና ጸጸት ልባቸው ተሸብሯል። እንባቸው ለጉድ ይፈሳል። የራሳቸውን እንባ ትተው የልጃቸውን እየጠረጉ የእናትነት ምክራቸውን ጀመሩ። የኔ ልጅ ሰው ተሳሳች ነው። ከተሳሳቾች ውስጥ ደግሞ በላጩ ከስህተቱ የሚታረም ነው። ልጄ ጌታችን አላህ እኛን ሲፈጥረን እንደምንሳሳለት እንደምንወነጅለው እያወቀ ነው። አባታችን አደምን ከጀነት እንዲወጣ ያደረገው ወንጀሉ ነው። የተነገረውን እምቢ ብሎ በስራው ወንጀል ሆኖም ይቅር ሳይለው አላለፈም፣ ምሮታል። ከዚህ ሌላም የሆነ ሰው 99 ነፍስ አጥፍቶ ነበር። ከዚህ ሁሉ ግድያው ጭፍጭፍ በኋላ ወደ ጌታ መመለስን ሽቶ ሰዎችን ወደ አዋቂ እንዲጠቁሙት ፈለገ። እነሱም ወደ አንድ አቢድ ራሱን ለአምልኮ ያገለለ ሰው ጠቆሙ። ወደዚህ አቢድ በመሄድ ጥያቄውን እንዲህ ሲል አቀረበ። ከፊትህ የምትመለከተው ሰው 99 ነፍስ አጥፍቷል። ወደ አላህ ቢመለስ ይቀበለዋል? ከወንጀል ጋር አንድ ሆድና ጀርባ ስለሆነ ይህን የወንጀል ማዕት የሰማው አቢድ ምን አይነት ምላሽ እንደሚሰጥ ለመገመት አይከብድም። ይህን ሁሉ ነፍስ አጥፍተህማ የምን መሀርታ ነው? የለም በጭራሽ አይምርህም፣ በማለት ሊለመልም የደረሰውን የነፍስ ገዳይ ተስፋ እንደ ደበዘዘ ሻማ ጠፋው። ወደ አላህ ስመለስ የማይምረኝ ከሆነማ አንተ እስከፊቴ ምን ትሰራለህ? ብሎ አንገቱን ቆረጠለት። ለቁጥር እንዲመች ይሉታል። አሁን የገደለው ሰው ብዛት 100 ሞልቷል። አየህ ካሊድ፣ በህይወትህ የማታውቀውን ነገር ከመፈጸም ተቆጠብ። በማታውቀው ነገር ውስጥ ገብተህ ምላሽ መስጠት አንገትህን ለእርድ እንደመስጠት ነው። የካሊድ እናት ታሪኩን ገታ አድርገው ምክር ጣር አደረጉበት። ሰውየው ፍለጋውን አላቆመም። በድጋሚ ሰዎችን ወደ አዋቂ እንዲያመላክቱት በድጋሚ ጠይቃቸው። እነሱም ወደ አንድ አዋቂ ጠቆሙት። አሁን ትክክለኛውና መጠየቅ ያለበት ሰው ነበር ያመላከቱት። ነፍሰ ገዳይ ወደ ተጠቆመው ሰው በመሄድ ጥያቄውን አቀረበ። እኔ 100 ነፍስ ያጠፋሁ ሰው ነኝ። ወደ አላህ ብመለስ ይምረኛልን? የሚሰጠው ምላሽ በተስፋ ይጠብቃል። በአንተና በአላህ መካከል ማን ይጋርዳል? በእርግጥ ይቀበልሃል። ነገር ግን ወንጀል ከሰራህበት ሀገር መውጣት አለብህ። እዚያ ውስጥ መጥፎና ክፋትን የሚያንሰራፉ ሰዎች ስላሉ እንዲህ እንዲህ ወደሚባል ቦታ ሂድ፣ በማለት ሊጨልም የነበረውን ተስፋ በድጋሚ ያለመለመ። ሰውየው በደስታና ወደ ጌታው መመለስን ሽቶ ጉዞውን ጀመረ። ሞት ጊዜና ቦታ የለውም። የሞት መልአክ ከመጣ ቦታህም የሆነ ሁሉ አይመርጥም። የመጣ እንደሆነ ሙስሊም ክርስቲያን ብሎ ሳያማርጥ ቀጠሮን የደረሰውን ሰው ይወስዳል። ለዚህም ሰው ቀጠሮ ደርሳ ነበር። ከሀገሪቷ ለመውጣት ጫፍ ድንበር ላይ ያለ ጨካኙ የሞት መልአክ ነፍሱን ወሰዳል። ይህን ጊዜ የገሃነምና የገነም መላእክቶች ተቻክለው ወደ እርሱ በመምጣት ሰውየውን እኔ ነኝ መውሰድ ያለብኝ በሚለው አለመስማማት ይፈጠራል። አላህ እነሱን የሚዳኝ ሌላ መልአክ ይልካል። ችግራቸው ምን እንደሆነ ይጠይቃቸዋል። እርሱም ተራ በተራ እንዲህ ሲል ተናገሩ። የገሃነም መልአክ እንዲህ አለ። ይህ ሰው ወንጀለኛ ነው። 100 ንጹህ ነፍስ አጥፍተዋል። ታዲያ የዚህ ሰው መጨረሻ እሳት መሆን የለበትም? የጀነት መልአክ ንግግሩን ተቀብሎት እንዲህ ሲል ተናገረ። በእርግጥ ሰውየው ወንጀለኛ ነው። ነገር ግን አላህ ከወንጀሉ ተጸጽቶ የተመለሰን ተቀባይ ነው። ይህም ደግሞ ወደ ጌታው በመመለስ ላይ ነበር። ማረፊያው መሆን ያለበት ገነት ውስጥ ነው። ምላሹ የጀሃነሙን መልአክ አላሳመነው። በመሆኑም ሌላ መፍትሄ ማበጀት ነበረባቸው። ዳኛው መልአክ እንዲህ አለ። ሰውየው ያለበት ቦታ ይስፈር። ወደ መጥፎ ሀገር ከበለጠ የጀሃነም መልአክ ይዞት ይሄድ።
ወደ ጥሩ ሀገር ከቀረበ ደግሞ የጀነት መልአክ ይዞት ይሄዳል። ሰፍሮ ሲጠናቀቅ ወደ ጥሩ ሀገር ቢሰንዘር ቀርቦ ነበር። አላህ ለዚያ ማጽባሪያ እዝነቱን ቸረው መሬትን በማንሸራተት ወደ ጥሩ ሀገር እንዲጠጋ አደረገው። ታሪኩ ይሄ ነው ልጅ። አንተ የፈለገ ኃጢያት ብትሰራ የዚህን ሰው ያህል ሊደርስ አይችልም። እንደሱም ሳትሆን ህይወትህ በእጅህ ነው። እድሜህም ገና ወጣት ነው። በዚህ እድሜህ ቶሎ ወደ አላህ ተመለሰ የሰራሃቸውን ወንጀሎች በመልካም ስራ ማካካስ አለብን። ደካማና ተስፋ የቆረጠ ሰው አትሆን። አላህ ተስፋ ቆራጮችን አይወድም። በላሁን ተነስ ልጅ። ተነስና ገላህን ታጥበ ሁለት ረካዓ ሰገድ። ከዛም ጌታህን ለምነው። ከወገብህ ላይ ሸክም የወረደልህ ያህል ይቀልሃል። በል ተነስ በለው። ጣፋጭ የእናትነት ምክራቸውን ለገሱ። ካሌድ ተነሳ። እስቲ የነበረውን ሁኔታ እራሱ ይተርክ። ድካም ይሁን አላውቅም፣ የሆነ ስሜት ተጭኖኝ ነበር። እናቴ ከመከረችኝ በኋላ ከአልጌ ላይ ለመውረድ በሁለት እጆቼ ተንጠራራው። ኡፍ፣ ተኝተው መዋል፣ ተኝተው ሳይነሱ መቆየት በጣም ይከብዳል። ሻወር ወስጄ ሁለት ረካዓ ሰገድኩኝ። ጌቴን እንዲምረኝ ተማጸንኩኝ። ከልቤ ተጸጽቼ አለቀስኩኝ። ስጨርስ ከቤት ወደ ሳሎን እንድመጣ ጠሩ። ሄድኩኝ። እናቴና ወንድሜ እራት አዘጋጅተው እየጠበቁኝ ነበር። ቀኑም ሙሉ ስተኛ ስለዋልኩኝ እየነገያል እንጂ እየመሸ መሆኑን አልታወቀኝም። ሄጄ ከእነሱ ጋር ቁጭ አልኩኝ። እራትም ደስ እያለን እየተጎራረስን ተመገብን። ከዚህ በኋላ አዲስ ህይወት እንደሚኖረኝ ተስፋ አለ። ነገር ግን አንድ ችግር አለ። የወሰድኳቸውን እቃዎች ለባለቤቷቸው እስከምመልስ ተውበቴን የተሟላ አይሆንም። ይህን እንዴት ማድረግ እንዳለብኝ ሌሊቱን ሙሉ ሳስብ አደርኩ። የማይነጋ የለምና ጽልመቱ ተወግዶ በደማቋ የፀሐይ ብርሃን ሊተካ ጥቂት ሰዓታት ቀሩ። ፈጅር ተነስቼ ከሰገድኩኝ በኋላ ቤተሰቦቼን ቀሰቀስኩኝ። ወዲያው ወደ ክፍል ሄጄ እኔ ጋር የሆነ ሰው ሀቅ አለ ምን ብዬ ፈለግኩኝ። ኮመዲኖ ውስጥ የሆነ ስድስት የሚጠጉ ስማርት ስልኮች ነበሩ። እነዚህን ለመመለስ ምንም አላመነታም። ቀጥታ ለባለቤቶች ወይም ለባለቤቶች ወዳጆች እንዲወስዱ መናገር መስጠት ነው። ስራው ግን ቀላል አይሆንም። ሰው የተሰረቀውን ቃል ይመለስልህ ነው ቢባል እንደ ቀልድ አያምኑም። ውሎዬ ከባድ እንደሚሆን አሰብኩኝ። ድካሙ ይገባኛል። የወፎችን ድምፅ መስማት ጀመርኩኝ። ከዚህ በፍች ተምቼ እንደማላውቅ ተሰማኝ። ህይወት እንዲህ ደስ ትላለች ለካስ። በጠዋት ተነስቼ ልወጣ ስል እናቴ ጠራችኝ። ወዴት ልትሄድ ነው ልጄ በዚህ ጠዋት? በጊዜ መውጣቴን አይታ ጥያቄ አቀረበል። አይ እማዬ፣ እዚህ የሆነ ቦታ ደርሼ እመጣለሁ አልኳት። መሬት መሬቱን እያየው፣ እሺ ግን ቁርስ መብራት አለብን። በል ሂድ፣ እጅህን ታጠብ፣ ቆንጆ ፍርፍር ሰርቻለሁ። ታናሽ ወንድምህን ጥራው፣ ዳቦ ገዝቶ ይምጣ ብላኝ ወደ ስራዋ ተመለሰች። እሺ እነግረዋለሁ አልኳት። ታናሽ ወንድሜ እድሜው 16 ወይም 17 የሚሆን ነው። በልጅነቱ ጉብዝናን የለመደው። አባቴ ከሞተ በኋላ እናቴ በደንብ ነበር ያሳደገችው። በመሆኑም እኔ በድሮ ጸባዬ የቤቱ ሰይጣን፣ እሱ ደግሞ መልአክ ነበር የምንመስለው። ከአንድም በላይ ብዙ ጊዜ ለሱ ብዬ ከሰዎች ጋር ተጣልቻለሁ። ትምህርት ቤትም ሆነ ሰፈር ውስጥ ማንም እንዲነካው አይፈልግም። እሱም ይህን ስለሚያውቅ በጣም ይወደኛል። ሄጄ ክፍል ውስጥ ስመለከተው እያነበበ ነበር። እሺ ቦ፣ ምንድን ነው የምታነበው ብዬ በነገር ጀመርኩ። የያዘውን መጽሐፍ አሳየኝ። ራስን ፍለጋ ይሰኛል፣ ለእኔ በጣም አስፈላጊ እንደሆነ በማሰብ አንብቤ መልሰልሃለሁ አልኩ። አይ ብሮ፣ ደግሞ ይችን ያለኝን ወስደሽ ልትፖርሽሩ ነው አለ እየሳቀ። አንተ ናታም፣ ጥፋ ከዚህ፣ ማዘር እየጠራችህ ነው ብዬ አባረርኩት። በነገር አልችለውም። መጽሐፍ በኋላ አነባለሁ ብዬ ክፍል ውስጥ አስቀምጫዋለሁ። ተመለስኩ። ከቆይታ በኋላ ቁርስ በልተን ተቻኮዬ ወጣው። የምሄደው ወደ መናፈሻ ነበር። እዛ ሄጄ ለሰዎቹ በመደወል ላገኘኋቸውም እዛው ልሰጣቸው አስቤ ነው። መንገድ ላይ የሆነ ባጃጅ አስቆምኩ። እንደ አጋጣሚ ባለፈው የመታሁት ልጅ ነበር። እየፈራ ዳር ይዞ ቆመ። ፍርሃቱ ከፊቱ ያሳብቅበታል። ከመግባቴ በፊት በሩ ላይ ተደገፍኩኝና ወዴት ነህ ብዬ ጠየቅኩት። እዚሁ ስራ ፍለጋ ዞር ዞር እያልኩ ነው። መሳፈር ከፈለግ ግባ አለኝ። እሺ ብዬ ገብቼ ተቀመጥ። ወዴት ልውሰድህ አለኝ። እዚሁ መናፈሻ ድረሰኝ። መንገዱ እንዳይደቀብህ በዚህ በኩል ብትሄድ አሪፍ ነው ብዬ ቀረብ ያለ መንገድ ጠቆም። ሀሳቤ እሱ ከነበረበት ፍራቻ ተላቆ ፈታ እንዲል ነበር። ወይ ካሊድ፣ ሰውን በንብረቱ ባዳ አስመሰልከው። ምን አይነት ግፍ ነው ብዬ ራሴን ወቅሳለሁ። እሺ ችግር የለውም፣ አንተን ደስ ባለህ መንገድ እሄዳለሁ ብሎ መንዳት ጀመረ።
መንገድ ላይ ብዙ ወሬዎችን ላውራ በመከረም መልሶ ለወሬ የማይመችና እሺ ጥሩ ነው እንደፈለክ የመሳሰሉት ስለነበሩ ሙከራይን ትችይዝም ማለት ጀመረ። መናፈረሻ ደረሰ። ስንት ነው አልኩት። ባለፈው ሳይከፍል ነበር ይወረድኩት። ደስ ያለህን ክፈል። የልሶ መልስ ነበር። መንገዱ የ30 ብር መንገድ ነው። ባለፈው ያሳፈረኝን አስቤ 50 ብር ሰጥቼው መልስ ሳልቀበለው ተለየው። አሁን መናፈሻ ውስጥ ነኝ። አላማዬን ለማሳካት የነበረብኝን ሸክም እንዲቀለኝ አንድ ጥግ ይዤ ተቀመጥኩ። እስከ 6 ሰዓት ድረስ እንዴ ስደውል አንዲ ደግሞ የመጣ ሰው ካለ እዛው ስሰጥ ከረምኩ። በእጅ ላይ ትንሽ ዕቃ ቀረ። የሁለት ሰው ነው። አንድ ዋሌት ቦርሳ ሲሆን ሌላው ደግሞ ቴክኖስፓርክ 5000 ብር የሚገመት ሞባይል ነው። የሞባይሉን ለማስቀደም ደወልኩ። መጀመሪያ ላይ ወዳለው ሊስት ደውዬ የዚህ ስልክ ባለቤት ስልኩን እንዲወስደው ተናገርኩ። ስልኩ የሴት እንደሆነ ያስታውቃል። ኮንታክት ዝርዝሮች ውስጥ ያሉት አብዛኞቹ ሜሊ ቀበጧ፣ ኢክሮ፣ ሃኒ ጨዋ ምናምን ናቸው። የሴትን ስም ከባሪ ጋር አያይዛ ነበር ሴፍ ያደረገችው። ትንሽ ቆይቶ ሌላ ስልክ ተደወለ። አነሳሁት። ሄሎ ሄሎ፣ የስልኩ ባለቤት ነኝ። የት ነህ? የት ልምጣለች? መናፈሻ እንድትመጣ ነግሬያት ስልኩን ዘጋሁት። ድምፁ ያሳስታል። እስከዛው ድረስ ለዋሌቱ ባለቤትም መታወቂያ ላይ ያለውን ስልክ ቁጥሩን አስጄ ከቻለ እንዲመጣ ነገርኩ። 30 ደቂቃ ያህል ቆየሁኝ። ማንም አልመጣም። ሰዓቱ ወደ 7 ሰዓት እየተጠጋ ስለሆነ ጨነቀኝ። የ6 ሰዓት ተኩል ስግደት ወይም ዝሁር አልከነወንኩም። ዝም ብዬ ሳስበው ሰዓቱ ከሚያልፍብኝ ብዬ እዛው ሶላት ጀመርኩ። እየሰገድኩኝ ሳለ ስልኬ መጥራት ጀመረ። የስልኩ ባለቤት ነበረች። ይህንን ማየት ባይፈቀድልኝም ስልኩን ፊት ለፊት አድርጌ ሰላት ስለጀመርኩኝ ሳልፈልግ ነበር የተመለከትኩት። ምን ይሻላል? ሰላቴን አቋርጬ ላንሳ እንዴ? አይ ከሰላት በኋላ ይደርሳል ብዬ ስግደቴን ቀጠልኩ። በድጋሚ ይጠራል። እንደምንም ተረጋግቼ ጨረስኩ። ስጨርስ ወዲያው ስልኩን አነሳው። ሄሎ፣ ሀሳብህን ቀየርክ እንዴ? ልጅቷ ናት። አሳቅጅኝ። የለም የለም፣ አልቀየርኩም። የቱ ጋር ነሽ? ጠየቅኳት። እኔ ያለሁበት ሳይሆን አንተ ስለሚያስፈልገ እጅህን አውለበልብልኝ እመጣለሁ አለችኝ። እሺ ብዬ በደንብ እጆቼን አንዴ ወደ ቀኝ አንዴ ወደ ግራ አራገብኳቸው። በቃ አይቻለሁ መጣሁ ብላ ስልኩን ዘጋቸው። እሺ ብዬ ወደ ቦታዬ ላይ ተመልሼ ተቀመጥኩኝ። የሰገድኩት ሳር ላይ ስለነበር ምንም አልቆሸሽኩም። ድንገት አይኔ ያቺ እጅ ላይ አረፈ። ባለፈው በመጀመሪያ ቆይቴ አጠገቤ መጥታ የተቀመጠችው ከዛም በሁለተኛው ደግሞ የሸሸችኝ ወደ እኔ እያስተዋለች ነበር። ከዛ ተነስታ ወደ እኔ በኩል መምጣት ጀመረች። እንደ ባለፈው ቀልዷን ልትጀምር ነው ብዬ በጉጉት ጠበቅኳት። እንደውም የጀመርነውን ቀን የተቀየመችኝ ስለመሰለኝ ዛሬን ይቅርታ ጠይቃለሁ። መታ ፊት ለፊቴ ተቀመጠች። ሰላም አሌይኩም። ሰላምቷን ቸረችኝ። እንደ አዲስ ሰላምቴ ኢማኔ መነቃቃት ላይ ነው የምፈልገው። እኔ ዋሌይኩም ሰላም ወራህመቱላህ ወበረካቱ ብዬ ሙሉ መለስኩ። እንዴት ነው ወንድም? የስልኩ ባለቤት ነኝ። ንግግሯን ሳትጨርስ ፈዝዤ ቀረው። በጣም አፈርከኝ። በአንድ ጊዜ የተለያዩ ሀሳቦችን ማሰብ ጀመርኩኝ። ያን አጠገቤ መታ የተቀመጠችው ለዚህ ነው ወይስ ሌላ? በሁለተኛው ቀን የሸሸችኝ ለምን ይሆን? ሀሳቤ ተበታተነ። ቆይ ሲጀምር መች ነው የሰረኳት? ግራ ገባኝ። እንዲያውም እሷ ከሌሎቹ በምን ትለያለች ብዬ ራሴን ለማረጋጋት ሞከርኩኝ። ወንድሜ እንቀመጥ አለችኝ። ፈገግታዋ ከማለዳ ፀሐይ በላይ የፈካ ነው። ልብን ሸርሽሮ የመግባት አቅም አለው። የሰረኳት ሳይሆን ላገባት ያጫዋት ነበር የሚመስለው። እሺ ብዬ ተቀመጥን። በህይወቴ ለመጀመሪያ ጊዜ ከእናቴ ውጭ ያለችን ሴት ቀና ብዬ መመልከት አፈርኩኝ። እረ ምን ሴት፣ ወንድም ሆነ ሌላ አካል ብቻ ማንንም አላፍረም ነበር። ንግግሯን ጀመረች። እኔ እንዳልጨናነቅ እየጣረች ነው። ወንድሜ አትጨነቅ፣ ሰው ይሳሳታል። ከስህተትህ ተመልሰህ ደግሞ ለእኛ መመለስህ መጸጸትህን ያሳያል። ቀኝ እጄን አገጭ ላይ አስደግፌ አንዴ እሷን አንዴ ደግሞ ሌላ ቦታ እመለከታለሁ። በጣም አይናፋር ስለመሰልኳት አሳዝኛታለሁ። ውይ ተይው የኔ ማንነት አልኩኝ በውስጤ። ይገርምሃል፣ እዚህ ስመጣ ሌላ ሰው መስሎኝ ከሁለት ወንድሞቼ ጋር ነበር የመጣሁት። ተደዋውለን እስኪመስለኝ ቁጭ ብዬ ስጠብቅ ነበር። ከዛ አንተ ስትሰግድ አየሁ። የጠራኝ ልጅ እንደነበር ካልገመትኩ። በኋላ እጅህን ስታውለበለብልኝ ተደስቼ ወንድሞችን ሸኘኋቸው። ለምን ባሉን ጊዜ ተው፣ እሱ እንደ ሌሎች አይደለም፣ እቀይን ይመልስልኛል፣ ሌላ ምንም አይፈጠርም አልኳቸው። እሺ ብለው ሄዱ።
እነሱም አንተን እየሰገድ ካይተው ስለነበር ደስ ብሏቸው ሄዱ። ውስጥ የተወሰነ ተረጋጋ። ነገር ግን ደፍሬ መናገር አቅም አልነበረኝም። እሺ ስለተረዳሽን ከልብ ያመሰግናለሁ። አላህ ያክብርልኝ ብዬ ስልኳን አቀበልኩኝ። ምን እንደሆነች አላውቅም። ተመችቻት ሊሆን ይችላል። አይን አይኔን ታያለች። እኔ በውስጤ ወጣው ጎድ ቀና ብሎ እያገኘ አይደለም ብላ ፊቴን የተመታት ቲማቲም ይመስል እንዲህ አገላብጣትየው ወይኔ ብዬ ተገረመያለሁ። እሺ አመሰግናለሁ። መቼስ ልክፈለህ እንኳን ብለህ እንደማትቀበለኝ ስለማውቅ አለፋም። ቻው በቃ ወሰላሙ አለይኩም ብላ ተነሳች። በሚያጉረመርም ድምፅ ወአለይኩም ሰላም መልካም መንገድ አልኳት። ትንሽ ተራምዳ ተመልሳ መጣች። እኔ ምልህ ስልክ አልተለወጥንም ስልክን ትነግረኝ አለችኝ። በውስጤ ምን ያደርጋል ብልም ለመከላከል አላስቻለኝም። ነገርኳትና ሄደ። እንደ ተለየችኝ ለዋሌት ቦርሳው ባለቤት ደወልኩኝ። ዛሬ እንደማይመጣና ነገ እንድንገናኝ ብሎኝ ስልኩን ዘጋሁ። እሺ ብዬ እርቦኝም ስለነበር ከመናፈሻው ወጣሁ። ከፊቴ የማላውቃት ልጅ እየተራመደች ነው። የመለስኩላት ስልክ በግራ እጇ ይዛ በሰከነ መንፈስ ትራመዳለች። ድንገት የኔም ቢጤ ማስመሰል ሌባ በሚገርም ፍጥነት ቀማት ሮጠ። እኔ ስልኬን ቀማኝ ስልኬን ብላ ዝም አለች። እርጋቷ ገርሞኛል። በዙሪያ ያሉት ሰዎች ለያዝሽ እንኳን አላሉ። ሁሉም እሷ የሰረቀች መስል እሷ ላይ ያፈጣሉ። ተናድጄ ሌባውን መከታተል ጀመርኩኝ። ሩጫ ላይ የሚደርሰኝ የለም። እርግጠኛ ባይሆንም ኢትዮጵያን ወክዬ ብወዳደር አምስተኛ ወጣለሁ። ስቀልዳችሁ ነው። አጠገቧ ሩጬ እያለፍኩኝ እዚሁ ጠብቀኝ እዘዋለሁ አልኳትና መሮጤን ቀጠልኩኝ። ከቅድሙ የደመቀ ፈገግታም ፈገገችልኝ። ልጁን አከታተልኩት። እሱም ለጉድ ይሮጣል። እኔ ሌቦዎች ለብቻ የሩጫ ትሬሊንግ የሚሰጣቸውን የሚመስሉ ብዙ ጊዜ ተመልክቻለሁ። አብዛኞቹ ይፈጥናሉ። እኔ ብዙ ዓመት ስፖርት ስለሰራው ነው እንበል። እነሱስ ኬት አምጥተው ይሆን? ከብዙ የሩጫ ትግል በኋላ ያስቡት። ሰው ፊት ሌባ ብዬ ላጋልጠው አልወደድኩም። ይገርማል እናንተዬ። ሌባ የፈለገ ጉልበተኛ ቢሆን የሰረቀውን ሰው ይፈራል። ሽማግሌም ሆነ ሴት ሁሉም ከያዙት ይርበተበታል። አንዳንድ ግን አይጠፋም። እንደ እኔ እንደ ድሮ አይነት ስልክን ሰርቆ አሯሩጠህ ስትይዘውና አምጣ ስትለው ቻርጀሩና ኤርፎኑን ጨምሮ ይቀበልሃል። ከዛ እኔ እኮ አባቱ ቻርጀሩና ኤርፎኗን በሌላ ስልክ ተጠቃሚ ብዬ ነበር። ወደሽ ከመጣሽ ምን ያደርጋል አምጆ እንግዲህ ይልሃል። ወየ ዘንድሮ ጉድ ነው። ሌባ ሆነ ስትኖር ብዙ ነገር ትማራለህ። ሌብነት ስራ ነው እስካልተያድሩ ድረስ አለ ሰውየው። ማን ነበር እንዲህ ያለው? ብቻ ያለው ብሎታል። አሯሩጬ ከያዝኩት በኋላ ወደ ጥግ ወስጄ ትንሽ ቦቃቀስኩ። ፊቱ እርሾ እንደተጨመረበት ሊጥ ኮፍ ኮፍ ማለት ሲጀምር ከዚህ በላይ አልጎዳውም ብዬ ዳግም እንዳላየው አስጠንቅቄ አባረርኩ። ስልኩን ይዤ ተመለስኩኝ። ከሩቅ ስመለከት ቦታዋ ላይ እንደቆመች ነው። እጆቿን ደረታ ላይ አጣምራ ወደ ቀኝ ወደ ግራ ትዞራለች። ብዙ ባትቆይም ሁኔታዋ ስላሳዘነኝ ፈጠን ብዬ ደረስኩ። የውልሽ ይሄ ስልክሽን ከነ ባትሪው መጥቶልሻል ማነሽ። ሁለተኛ ስልክ አያያዝሽን አስተካኪ። በእንደዚህ አያያዝ ስልክ አይደለም የለበስሽ ጓንት ከእጅሽ ላይ ይሰርቁታል። ማነሽ በሚለው ቦታ ማን ብዬ ልጥራሽ አልኳት። ንግግሬ ያስቋጣል። በጣም አመሰግናለሁ። በእውነቱ አንተ የተለየ ሰው ነህ። ስምሽን ማን ነው ለሚለው ደግሞ ሳራ ብለህ ጥራኝ አለችኝ፣ ፈገግቷን እያንጸባረቀች። እሺ ሳራ፣ ቻው በቃ እንገናኛለን ብዬ ልለያት ሲል ለሁለትህ ምሳ ልጋብዝህ አለችኝ። በጣም እርቦኝ ስለነበር እምቢ ለማለት አያስችለኝም። ያው ባህላችንም አይደል ትንሽ ማንገራገር ነበረብኝ። እረ ችግር የለውም አያስፈልግም አልኳት። ኖ በእኔ ሆነበት እንዲሁ እሺ ብትለኝ ደስ ይለኛል አለች። እረ ባይሆን ሌላ ቀን ዛሬ ይከብዳል አልኩኝ። ፊትህን ወደ እሷ አዞሬ እሺ በቃ ሌላ ቀን እንዳትለኝ ፈርቻለሁ። ወይ ሀበሻ የውስጡን አምቆ ከላይ ይተውናል። ለነገሩ ብር ነበረኝ ከእሷ ጋር መብላት ፈልጌ ነው እንጂ ዛሬ ብያሃለሁ እና እንሂድ ብላ ባጃጅ አስቆመች። ደስ ብሎኝ ገባው። ባጃጅ ውስጥ የወጌ ወጋችን እያወራን የምትጋብዘኝ ቦታ ደረሰ። መካከለኛ ሆቴል ነገር ነው። ሆቴል ለእኔ መብላት ብርቅ አይደለም። እንደውም ብዙ ጊዜ በልቼ ሳልከፍል ወጥቻለሁ። ያው ሞዬ ስለነበር ነው። አንድ ጥግ ይዘን ተቀመጥን። አስተናጋጁ መቀመጣችንን እንዳየ ተንደርድሮ መጣ። ፍጥነቱን ላስተዋለ ይህ ቦታ የሰው ነው መቀመጥ አይቻልም ሊለን የመጣ ነው የሚመስለው። ጌቴ ምን ልታዘዝ ምን ይምጣ አለ። 45 ዲግሪ ጎንበስ ብሎ የምግብ ዝርዝሩ ፊት ለፊቴ ስለነበር አንዱን ትዕዛዝ አሳየሁት።
هتلو مادی سلهانه بین ایچه مالاو کم مگب نفره مراد کن. اسام ازا مد دوابه جمعه. مگبو سکی مد ادرس بمحال اندان دواری اوتن او ران. اندیت نو ازیه نیمت تنورو الکواد. او ازیه نو تولد جاده کود. انات ناباتیم ازیه نو اتو. لابیت کمیچ ارشا به فیتی هون گلیج نایی. مالیت کنی بو حالا تن نشون دمین ایلو. کلای دگمو تال لگوان دموچنا ایتو چالون. لات ایگوات ایگی تمززات امززا ملسه چلین. دست بلونگیل. بیت ام تجواش نشال کواد. اندوم مچا یهن بلا فیس کود در کتن گول. امی دن کنبر. یسی تو چال مانچا بچین ماشن نفیم مچلیج نایی. الیچ. دنگر کر بلون اینی کو ساونات جواش نیل کش. اس نه گر خواست جوش نشندی آلکواد گرایی که پای ارس کل نوال درآوردم هو به چه تا محل مکل رای چالم من دیال اتی کل دنوندی به یه اینی ماسا کرد یکار محل یسوس تل روش نات نی بالا بیتین به تام نیم مورد او یال سو من ورال چلیم به تام نیم مافکر او اسوم من دزد یه مل بات کن نافکن یال اتی آهنم به تام ماسا کتی تاریکان یه نگار اتی یالنج مسروی نبر آهنم کل دنام هکا، اندی تجواش نش، میگر منو. آنچی نمیاد گواد درنگانو آلکواد. یازدزنو مگب درسو تمگبن که هتل ودان. داوولشی اندت تفابلن تسناب تانی رج. اندی موره بیت تملاس کن. کاناتوش سامنتاتن سامنتات وراتن یه ولادونا کردو. کالی رجی ود آم تکی روال. یه درومان نتی نرسد توالو راسین آدی سوادرکی منور کجام مرکون سناب آبند کن. کس آرگارم بدم بند دو ولالن کوتای کالم من نگانگالن آهن یه نیمه گست در جسوس تگت رینی میسارم هیوت بد آم تست دست آلود کتلا وقت کنی بحالانو تک کلن یه هیوت منور جمر کرد آهن بگویم که ناتی اگوای جگ جگ مکر خون نگر بیتا چنست اسم مرانو من ایراگم مانند دم مگوا گراغب تونایی سارا لمان تهلت دلنش لالاتو اساندگم بزون روش لترار دایکواد مل سالد که تو اوه کم بحال راسو بزود چونم بی بلالید. انینم من نزان رات تادرگین سلم مفارا زمه بگیرلو. گن های کارم ادلی مو کرالو. سیت لجمیو داتن یمی کبراتن تا فکرالید. ارکسو یمی نگاد لگزید کمی میفلگاتن جمو بد آم متلاتی نورو باتال. اندان سیتو چارکسو لگزید استی میهون ون دیس بلدالو. یه تلگ سهداتنو. کبرشم متبکالب. هیوت اتچگ به آم دستیم رو مهونم کات دلواری. سراسر سارا به دست است ملس به دستانو. نبیتم بگو گوت نمیاد بگویی. زارین سرین چرشیو دبیت کپاو. اما یه فیتو اتلاو دوای. اندام اکروفون آلود. اوهی نی فکرم ما من هنچ بیه. بورسین اسکم مچاتا که باتا کمرت بود. وارد کفیست اسک باد. اما یه من هنچ نون دزی به فکر تامیت بگن فیتتا که یه رابیات. اینو انت ملکت کن. کجورتی محلک انابلاود. مل سعود تو چام حالا سکبتا سعورین ماشاشت جمرد یعنی لج یاول اند میگه دنو لامو تبت آم کرب بلو تادیا یه لجی لجوت سالاتف اندال مو تفرت چالو لمن ات تگبام لوج ابله کهونه اندی مولون شفنالو انت بیت تگبا اگبان ناس دستیم بلا زامدی اشی مایی یه نهالی مشت کولش کهونه تو کرتی نور ترار درگالو آلگو آن سون نتی متات آوال بین بیت آم سلاد کمین آلبونیال بیو تاو کافله گفته لبسین سوال لگ سارا دوولد سلکین آن است او کسارا گال یالب بگوادنیا هونانال سلام علیکم اینی بخشینگا سراندیتی زوال وعليكم سلام الحمدلله دورون آن چناتا مکور کم فلگش نو یا زوتر ملاشینو باعیرم کورکم هم رونیال لام تگان انتن شایبون آنلب دسیلنگال بازمیم من نگرش کوتالنگال قات او دسیلنگال گل بی تب کهال نیت دباد اوی اندلا مرا بحث تو تایز هلین علتی، اش بیگی زکاو. سد آتا چکولیتنو. سان گناهی سلگویی نفکه دالو. اندام مدت زمانیال. لام اندام مالگل سلاد گلر جلاتوالو. گل دینو. چکولیت گزچی ساعت و رسران دست که هیلال. تو تنات شرط تلب شهید کو. تک امت آیه دبگاتینو. ای چات رسالی. اینون کجرا و دکانی یاد رگت تفلگانیالد. ات اگا بود رسکن. یه هست اوتی اما بیتی آل قاتلنا چاکولیتون سرتار نگوس های چم رو چم امروست دلند لا تقبلتی تنش کت جوابتم و حالا لمن نبر من نگرش آلک آلتی اندیت بیل جمرانش و
እናቴ ቀደም የሆነ ነገር አናግራኝ ነበር እሱን ለማከረሽ ብዬ ነው ፍቃደኛ ኮንሽ በዬ መልሷን በጉጉት ጠበቅኩ አረ ካሊዴ ደሞ እኔ እንት ተሌላ ሰው ታማከራለ ሌላን ሰው ብታማከረም እየጠቀመህ አይደለም ይልቅ እርሱን ተውና ስለምን እንዳለችው ንገረኝ የምነግራትን ለመስማት ጓጉታለች እሺ ቀደም በጣም አዝናገኝኋት ምንን ሽምብብዬ ስጠይቃት የሐዘኗ ምንጭ እኔ አለማግባት መሆኑን አወቃችኝ ታዲያ ምን ትይኛለች አንቺስ ላግባው ሲቆየኝ ትንሽ ዝም አለች ከጥቂት ዝምታ በኋላ የውልህ ካሊዴ ትዳር ጥሩ ነገር ነው አንተ የሚገርም እድሜና ሁኔታ ላይ የምትገኝ ወጣት ነህ ጊዜውም ትዳር በእጅጉ የሚያስፈልግህ ሰዓት ነው አለዚያ ሸይጣን እንደልቡ ይጫወትብሃል ከሸይጣን ተንኮል ርቀህ በነቢያት ሱና መዋብ ካማረህ ትዳርን ያዝ እሱ ያማረ የህይወት ክፍል ነውና ብላ በጥበባዊ ምላሽ ልቤን አንኳኳቸው ለሱ ያለኝ ፍቅር ሲጨምር ይሰማኛል እሺ እኔ ሳራ አሁን ደግሞ ማንን ላግባ በሚለው ገለጻ ከማደርግልሽ በፊት አንቺ ለምን እንደማታገቢ ንገረኝ አልኳት ይቅርታ እኔም ማላገባው እስከዛሬ የምፈልገውን አይነት ወንድ ስላላገኘው ነው የምፈልገው ወንድ በዲኑ ጠንካራ የማያበዛ ሸለልና ፉከራ ስራውን ጠንክሮ የሚሰራ አላህን የሚፈራ ትዳሩን አክብሮ ሚስትና ልጆቹን የሚያኮራ ነው ታዲያ ፍላጎቴን ሊያሟላልኝ የሚችል ወንድ አላገኘው በመሃል የመጣልኝን ድፍረት አላውቅም ስለ ራሴ ለጠይቃት አስቤ ነበር አይ በቀጥታማ አላደርገውም አልኩኝና ዳርዳሩን መጠየቅ ጀመርኩኝ እንዲህ አልኳት አሁን በልብሽ ውስጥ የገባት ሰው የለም ማለቴ ልታገቢ የምታስቢ መልሷን እስክሰማ ጓጓው አለ ባይገርምህ እሱን ከተዋወቅ በኋላ ራሱ ብዙ ወንዶች መልሻለሁ ፍላጎቴን የሚያሟሉ እንኳን መጥተው በእሱ ተስፋ እምቢ ብያለሁ እና እንደምትወደውና እንደምትጠብቅ ያውቃል ወዲያው ጠይቋል አረ ያቅም ብቻው እንዳወንድነቱ ቆራጥ አቋሙ ስነ ምግባሩ ሁሉ ይማርከኛል ምን ያደርጋል አያውቅም እንጂ ለምን አትነግሪው ካፏ ቀለቋል እዚህ ጋር ወራጅ አለ እንዳትስቁብኝ ስለጓጓህ ነው ተረዱኝ ምላሿን ሰጠች ብቻ የድሮ ማንነት ያስፈራ ስለነበር በእኔ ላይ ስነግረው ያን ማንነት እንዳያንጸባርቅብኝና በፍቅር ያጣሁትን ልብ በጓደኝነት እንኳን ሳላቆየው ጓደኝነታችን እንዳይበላሽ ሰቀው ስትለኝ የፈለገችው ሰው እኔን እንደሆነ ገባኝ በጣም ተደሰትኩኝ ነገር ግን ይህን ደስታ ዛሬ ላበላሽው አልፈለኩም በሌላ ቀጠሮ እንድደሰት ነው እና ሰርፕራይዝ እንድንደራረግ ነው የፈለኩት ታዲያ ወሬ ቀይሬ ሌላ ነገር ማውራት ጀመርን እስቲ ሳሬ ስለ ቤተሰቦችሽ አጫውችኝ ዛሬ አጫውትሽኝ እኮ አታውቂም አንዳንድ ነገር በይኝ አልኳት ለአንድ ጥያቄ አብራርቶና አስረድቶ የሚመልሰው የሳሪ አንደበት መንጠቅ ጀመረ። እኔ ቤታችን ውስጥ የመጨረሻ ልጅ ነበርኩኝ። ነገር ግን ታናሽ ወንድሜ ተወልዳ ከመጨረሻ በፊት አደረገችኝ። ባይገርምሽ እኔም ከመጨረሻ በፊት የተወለድኩ ልጅ ነኝ። አቋርጬ ተናገርኩኝ። ጥሩ ነው። እና ከላይ ሁለት ወንድሞችና አንድ እህት አለችኝ። አጠቃላይ ስንት ነን? እስቲ ደምሩ አለችኝ። እየሳቀች አምስት ናችሁ ማለት ነው? አዎ ጎበዝ አምስት። እና 21 አመቴ ነው ከመለቷ ታይ ታትዋሽ እኔ አንቺን እድሜ እንዳሰላት ፈልጋለሽ እንዳልኳት አንተ ሄዶ ደዛ እኔ እድሜን አልዋሽም ባገረብ ጨምሪን የምናገረው እንደዛ ከሆነ ማሪፍ ነው ታዲያ 18 ሆኜ 3ቱን ጨምሬ ነገርኩህ ነው የምትይ ጎበዝ እኮ ነው ሳይነግሩህ ይገባሃል እና አንተስ እድሜ ስንት ነው ማለቴ ስንት አመትህ ነው አቡሽ ጨዋታችን እየደራ ነው እኔ 22 አመቴ ነው አልኳት አትዋሻለች አራውነቴ ነው አልኳት ለነገሩ 21 አመቴ ነው እሷ ታላቅ ያለም እኩዬ ልትሆን ትችላለች እኔ ግን ታላቋ መሆን እንዲሰማት ፈልጌ ነው ሴት ልጅ የግድ የባላ ታናሽ መሆን አለባት ያለው የትኛው ህገ መንግስት ነው በቁርአንም ሆነ በመጽሐፍ ቅዱስ ወንድ ልጅ የግድ ታናሽ ማግባት አለበት የሚባል ህግ የለም ነብያችን መሐመድ ሰለላሁ ዐለይሂ ወሰለም በ25 የምትበልጣቸውን ኸዲጃ ጋር ለብዙ የፍቅር አመታት መኖራቸውን ይገልጻሉ እንደውም እድሜዋ ትልቅ ነው ብለው ተጨማሪ አላገቡባትም። ሲጋቡ እሳቸው እድሜያቸው 25 የእሷ ደግሞ 40 ነበር። እናም ወንድም እህቶቼ ምን ልላችሁ ፈልጌ ነው ፍቅር በእድሜ አይለካም። እድሜ 22 እንደሆነ አሳመንኳት። ብዙ ተጫወተ። ሰዓቱም ወደ ማምሸት ተቃረበ። በጨዋታችን መሃል አንድ ወንድ በኃይል ወደኛ እየተራመደ መጣ። አመጣጡ ለሰላም አይመስልም። እጆቼን ለቡጥ ያሰናዳው። የድሮ መጥፎ ማንነቴ እንጂ ወንድነቴ አብሮኛል። ቀጥታ መጥቶ ተነሽ እንሂድ ብሎ እጇን ጨምድዶ በኃይል ያዘው ቆይ የኔ ወንድም ተረጋጋ ችግር አለ እኔ ጣልቃ ገባው የእሷን እጅ እጁን እያስለቀቅኩ ነበር
كالي توبقى تلنغالج أرى جغري لون بيه داراتون غفاوت الناس لقاكود أنت ميساكي هيد بقى لجو ندو الله كاينو يقاتلال أني داقمو طلوبين ساون ديسيون ما استنفسو أدالو من أباتو يدن أفال كود كود ويساد دقات لجو اسم سلاتكو بيه آلكن بوستي أنت من أقباه وي بلو جول لبوكس سانة زربي يسانة زرون إججي بالينا نوجي متاو باند جزي دان بافنج أو مفساش جمالا كاليج رف رف بلا غفت تارجن كون بس بلو دامون تارغا ليكو مالشالم بيت أرغاو دقامي فسال سارا بجوا دامون لماسكو ميا موكارج ويني وندمي تلالج دانكت يمتاو تيمو دات اللج وندمنا ازاو فزجي كارو يو دافيت هلمي سي جالم تاوغاي ساراك أنا بلا يجن نانجي بيانس دامو ناسكو ملت عالج بزوم ميتا كفات جبن يا مسلم كندن قد عالج يكرتا وندمي وندما مهون هنا لابوكم بيت عمي كرتا بيي كأنا در راكود ونبارو لايس كامت أنا دامو بسوف تتعرى ربنا كان فارو عبدال سوستن يوم بارجي متعجي تقامت كون وي وندمي كان فارو قو عبدال هاكم بيتن هيد سارا قنجون يازج بحازان عينة ملكة والج باوستي لازيش داقمو هاكم بيت منعمن بلا تاكاب دالج منو قدنات بناتات والكو كازي بافيت بزوا بجالو تامت اتشالو قوسي يالو جن كابيت انكوان ساي سامون امدنو بيتشانا قرروا بيانا دنجم سلام ما فقرات زم والكوين كالي دمان ناتون ساتاو كوكو انديه مادرقان لبربهم يهتا اللاقوان دمينو كادرو ييجار لو مسوثنو ستلين كافا تاكابيي اراتي اختي اني كوني نسان الزوكو بات تفاتو ينينو عالان يابت او كان فارو لا مشافاني يا موكرا بس ما لكنا سلا كالي دبوزونا قريح نبار روت احمد تهلت التشاكولا لا انت ميون كدنزز نقار نحالتشو اللي ستنا قربت ام دسالين اهو ساري لكني كان السؤال مدالين يم نبار لازاني كرتا اربش كوت اهلن اهرد ادي اللوم بچان تدان الگو دقمو جهمن جنون ديه بان ديادو متواساب بدن كبرات غار تقايدونو دي تزاقادو سيلين سوستاتشنم ساقن ملك مدالاتو سلاستهن اقاد قواتشم قطاتي هونين يال آلنا استهن اقاجوان تاراد نونو اي هونم انيا بلتن تجاو تن تنسان واي هونو انت زازن نابلا لكن فرح دقمو برو ديو متالهن اشبت عالكو اما ساقن اللو ترو ساونا تالاتم اهدي قاربي متا اندهن متابار اللي بارتوشي بلو تكشين نكاد الرقا يتو السنة كتجاو وطن بغلا تسنة بابتن انين باق رابيو بميكين مسجد سلات كسكت كن بغلا ودا بيت قبام الناتي لات ايك اتشين تياكي من لاشو يك عربي مسلال نغر قل لنغرات الفلاقوم مكنيتم سارا وين مجاتنا ليلا نغر بيفتر ينناتي لبي سبلال لاجزيو سيت يفلاقون دهونا نغر قوات ولاتشو مناتوج براساتشو مرجال جوتشاتشون ديغابون دمت فلقو يغباركوال يعني منات سيت يفلاقون دهونا سنغرات اندزان برالج بچو بزونا قرنا الله لاني ملكامي هونون يوكوالي كاناتو تشيالا من امره الرحي ينقودونو اجينا قد قدالا يالو ساعت قوم بيلو تايسامان يروتالي انيا قن قومنالي كاي جزيگار لما روت بلت مهون يسفلقالي بلت اساو جزيون باق باو بيتاقامالي لازهينو اواكيو تشي درسو بات موتي درسو ياسر ديك اواقا تارتو يتتاقامو بات كزيني تبالو كاساراقار قنن يونة تاچن تباك بلالي زاري قطارهينو لا سارا عندها مودات يمقل سبت فقرين كتام مقبت او تجي يمبتنا زارينو كسارا غار ارات اندن بلا تقدادرنا الناتينا قواديني بيت اندن مادر نقرية فلتاو يك اربلاون داري بيت ياسكمت كتن سوكين ازاو قيري يلبس كتن من دي تاتفسة تجي باك اتارو يبوتالا تقنيو اجي قامرو بنيالي لانا غارو بيروست مسرات كجمار كنفوالا شنك اتبيالو صدت يالانا غار اجيقوني مجنال ايا بابا بجربيشي يا فكرين ممطاط بغوكو تطفاكو تبرو باكلو بتقالج ويجارقا وبتوا نفسن يحسدال يا اكلو قمنوا ممارق يا فيتوا ميك اب وبت ارمامدوا بتا كله نجارو يمرقاي قاي سفي لابس يمطاتو كلام قاي حجاب طنطمالك كتقمتكو بت ناس جاس قمتكو بجربي دبقي نبر بابا بفكر هنيتا تكببي كيدوا جمركو ياززناو ارهات قربو ما مقب جمعرن زاري دغمو بتا مامرو بشال مدنو يهو بات اني نبركو يالكوز اهه ليلاك زياسك ايامي نبركو مالتنو
لج آتاو نبر هرالو تانیم زاریو بدش بسسا یه مسلنیم ملاش ستواد احمسگنالو لاغورسه الچی اشی رسیلنگل بگی آفین کفت کن بگا جا جنت آتو چوا یه چالچون تقل لاغورسه چیم بد آم دسالی یه کرتا اندالا گورشی سیت لجا گورشا لوکم سیتنگ عربی سلام مالوکنو لسیت لج لگیو سمیت تفت رو بنیوکم آنچین که وکو به حالا آمیل که کتی تغییر وای سیت لجن ما فکر اندام مچلا سعیت شنید. بد آما فکرشال نسالی. ملاشش لبینی میاسد استنجی یه مای سبز اندامیون تصفالی. من اندام ملاشال وگم. اناتی انداگا با کجوت کجوت چنگ انجام مرو لیلان سیت هست بیال وگم. ایت انگار کاله کسنج. اتالکشنجی. من باش دگمو بد آمیم را لینی مار. اگر کار. بد آمنی ما فکر. یه انگان تسلس ما اتچ دست بلونیال. اوده. که کفی هنگ آنالج کفلو وی ای پی سلنه بر من میلم اتچک بد آم تفافن تنفاشی تنفاشان تنفاش و تنفاشین تو هدو کس به کس کمفری و ده کمفر واقع ربع سان نسبوت لد علاسمیت استگفان کمفری کمفران کم مسوا یلا یه نبر عیناتن جفرن لتو سانو دیگوچ کوین امیدنگ آگات آمی نبر عیناتن سنگافف تایتن ساد یه افراد سمیت سلطه سمان و دبوتی تملشی تکمت کن. تنش بزمت ها که گویم پایلا اندیه بیگی. انی ملیش ساری. اندم تو جنیز که زاری لمنال نگرشنی. مالتی لمن یه فکرشن دبکش گویش. زمت ها چن یه سبر کود نگه گری نبدار. باکه انت اسمش نگر کن. زاری نگر کن لک کدرو جمرو فکرون دگلت اسوات دوا. یعنی فکر. ملاشا نکه نبدار. تیرشی انی بالگل زلش لمن دبکشن. انی کوک اربعه تاچن اندک وادینگی نتیک اوت درش مسلوی نب. آولک نه. مجمع مرا فرجی نب. سله بگه. هنی ته اسفر. مجمع مرا من نفش است سمت ملکته وادی جی نب. که زابو حالا رقمی وسط کانسل کسیت ملیس لک قبله سمت دا. یه سگر کسیم ملکته یه ول پرداخت کو. کن اند زام هنو یه فر راه نم. که زابو حالا بن بر آگاد آمیش دفرد و نیس آواه مار رکن. کان تا به حالا بزرگ سبوتنی لاتدار با ماسب در جاتن سیتانو کردم. انگار لبی کان تودی لالاکال زگونه. انتم بچانی مافکرم. کان تلیلا مافکرم مچلای مسلمی. افکر حالیم. نگه کروان سات جارس ام بیک ادامه. آلاکس. تا اونجا تالکس مالکس هم رب هم فکریم. ام بین یه درگاتشلین آن پاد. یه میگر مسمیت نباد. بگن یه جلا یه تاسران ساعتی انتملاک. آنج ساعت کام ساسوستی لال تنش بگاودی بگزیم اقبال لبش بیتی تبکوشال الله کفک کرد کنی که حالا بسفیون نگانگانه یه تسان سامنوم اللهی کری بله فکرش اتچس میتهی سلطه رکیم آهولش انجش انهید الله کاله بکربو لات دراتشون شما دلیل کالو الله بسلام آن دلایانو ران بیاد تهیزن ود. جلال موعار تنگ نگ عزوی اسپالت دار زبود بیچافنو تاچون افت کو که تمامون عدم قوتهایی. یه توسنه من گرب غری مهیت جمرن. که بیتاچو یه مدرسهایی تاکسی فرما تعلم مدرسه نبر. کنترات میزن چلالن. نگرگن وق مدرک فلگانو. من گرولای به من نه چو تیین توج ایه تزنان نبر. گذاشت نگاتلو. الله درو به سر راهت وانجلیه گاتنیو. علاوکم. یه هونه لیوانو یه ساریم بورسام انتخور آتار فتنه تندامان چلون ساریم بورسان نگمل سلشالا وده بیت که بیبیی که اکسی آود دهو تمه تو برطیه تکتلو یه هنیه لیار فتنه تو بتلون نانتای یه رو تلای گلزوم اله هنیه مایدلو تکتلگود که وانو منگر تطفو وده وستلوستگه با تکتلگود چه الامام سلنه برش جگرار وستلوست بزونه گر بیتنیان دگه بالاوکم تسلب بین. تنش کمی هست بگن یه تله جنال فلگو. آقا و من زور زور ربیه تمال کردم. یهونو هلاتی تکمیت اول جدتالو. کم جمر جم روی تکدات تلون دنن فرق باي. وده هلاتو هد کن. یهونو لجیت نیم تاوقت بیتیت نو. هایی تامون لب دیاگی سنا زرگو. که هلات تندو بنگات گنچون وده گن ناتامو ملسه. این یازیگاری تکمیت نمر ماری. انترگمو پلیس مسلاله. یک کلات تف نبر. قدرنیا چونه وای. یاک این کدال کوی. اره نیلی با گودلی نیلی نم. گنندان چاینات بزو یه زاپا جله سوچالو. لیلانگو ملله سر. که ایتو ساقو. یک الله دوبینی دو هنات ارک داو. تنها دو جیسلانه بر وریا بودی گذتم کوی.
የቻሉትን ያህል ቢመቱኝና ቢያደሙኝም አንደኛው አምልጦ ሌላኛው በደንብ ይዤ አናዘዝኩት። ሞት የሚባለውን ነገር እንድናፈቀ ነው ማደርገው እያልኩኝ ከድብድቡ የቀረ ኃይሉን ተጠቅሜ ደበደብኩት። ልጁ ማን እንደሆነና የት እንደሚኖር አክሎ ነገረኝ። ሰዓቱ በጣም ስለሄደ ነገ ወስድሃለሁ፣ በእናትህ ዛሬ ለቀቀኝ፣ ወንድም የለህም እንዴ? እያለቀሰ ለመነኝ። ምንም እንደማራራለን ነግሬው ወደ ልጁ ቤት አብረን ሄድን። ወደ በራቸው ስንጠጋ እንዲህ አልኩት፣ ይኸውልህ አልቅሰህ ወይም ጮኸህ ነገር ካበላሸ እኔ ነገረ ስራህን ነው ማበላሽ፣ ተስማማል? ስለው በእሽታ ጭንቅላቱን ነቀነቀልኝ። በሩን አንኳኳ። ከውስጥ የልጁ ድምፅ ነው። ማን ነው ይላል። እኔ ነኝ፣ ባክህ በሩን ክፈት ብሎ በሚያውቀው ድምፅ መለሰልን። አይጥ ልትበላ እንዳጠመደች ድመት በሩ ፊት ተዘጋጀ ጠበቅኩት። በሩ እንደተከፈተ የከፈተው ማን ይሆን አላውቅም፣ በውጢ ዘረርኩት። በእርግጥ ቤቷ ትንሽዬ ስለሆነች ከሱ ውጪ ሌላ ሰው እንደማይኖር ስለተገነዘብኩ ነው። ወደ ውስጥ በአንድ እርምጃ ገባሁ። የሳሪጌን ስልክና ቦርሳ ፍራሹ ላይ አስቀምጦታል። ስልኩን ወስጄ ኪሴ ውስጥ ከከተትኩኝ በኋላ ትቻቸው ወጣ። ምሽቱ በእንዲህ አለፈ። ወደ ቤት ገብቼ ተኛው። በቀጣይ አዲስ የህይወት ምዕራፍ ልጀምር እንደሆነ እየተሰማኝ ወደ እንቅልፌ ዘለኩ። በጣም ደስ ብሎኛል። ፍቅር በጣም ያስደስታል። በሐላል አላህ በሚፈቅደው መንገድ ሲሆን ደግሞ የበለጠ ያጓጓል። ሳርዬን በሐላል እንደማገኛት ደግሞ ሙሉ ተስፋ አለ። በደስታ ሀሴት ውስጥ እየናኘው ሳለ ከበስተቀኝ በኩል ኮመዶኑ ላይ ያስቀመጥኩት ስልኬ ጠራ። አዲስ ስለሆነ የማን እንደሆነ አላወቅኩም። አነሳሁት። ሄሎ ሄሌን ፍቅር፣ ሰላም አለይኩም። በሰላም ገባ? ተጨነኩኩ። የሳርዬ ድምፅ ነው። አዎ ውዴ፣ በሰላም ገብቻለሁ። አንቺስ በሰላም ገባሽ? ዋሌኩም ሰላም ሁቢ። አዎ ገብቻለሁ። ሳት ነግረኝ ስለ ሮቅ በጣም ተጨነቅኩ። ቆመህ ልትከተለው ብለኝ አልፈቅድልህም ነበር። ቦርሴን ባጣ ይተካል፣ አንተስ ማን ይተካልኛል? ንግግሯ ልቤን ነካው። ሳርዬ አላቆመችም፣ ንግግሯን ቀጠለች። እቤት ገብቼ ስለ ቦርሴና ስልኬ ሲጠይቁኝ ስለ አንተ ያጋጠመንን ምንም ሳላስቀር ነገርኳቸው። በዚህም በጣም ተደስተው ነገ ምሳ እንድትመጣ ብለውኛል። አደሬን ይወድ እንዳትቀርሽ። እሺ እኔ ማር፣ በጣም ደስ ይላል። አልቀርም ውዴ። እንዲህ ስለሆነ በጣም ደስ ብሎኛል። ቤተሰቦችን በምን እንደምትዋወቅ ግራ ገብቶኝ ነበር። አይ የኔ ይኸው መላ ተገኘልህ፣ ከች በልሽ። እሺ እኔ ፍቃድ እከሰታለሁ፣ ባላህ ፍቃድ ኢንሻላህ። ቻው፣ ወዳል። እኔም ራስሽን ጠብቂ። ስልኩን ዘጋውኝ። ደስታዬ ጨመረ። ከልክ ያለፈ እንደሆነ ተሰማኝ። ለእናቴ ተነስቼ ልነግራት ወሰንኩ። ከክፍሌ ልወጣ በሩን ቆረቀፍኩት። ነገ ረጋ ብዬ ብነግራት ይሻላል ብዬ ተመለስኩ። እናቴን ለሌት አላገኟትም። ስመለስ ቤቱ ዝግ ስለነበር ሳላያት ነበር ወደ ክፍሌ የገባሁት። ፍራሼ ላይ ተኝቼ ጣሪያውን እያየሁት የነገውን ምሳ ግብዣ አስባለሁ። ሌሊቱ ረዝመዋል። እንቅልፍ ጋር ትግል ያስኩኝ። አልያዝህም፣ ነገ እኮ ልዩ ቀን ነው የምል ይመስለኛል። ወደ ራሴ ተመልሼ ቆይ ግን ይህን ያህል ለምን አካበድክ? የሰርግህ ቀን እኮ አይደለም፣ ምን ያብረቀረቀሃል? አይ ነገ እኮ ከሰርጌም በላይ ነው። ከቤተሰቦቿ ጋር በጥሩ ሁኔታ ከተዋወቅኩኝ ትዳሬን ጀመርኩ ማለት አይደል? እናቴም ዝግጅቴን ጨርሻለሁ ስላለችኝ የሚቀር ነገር አይኖርም። ከዛ በኋላ ያለው በጣም ጥቂትና ቀላል የሚሆነው እንቅልፍ ወስዶኝ ሊሄድ ነው። አዎ በመጨረሻ ተኛ። ህልሜ ሙሉ ከእሷ ጋር እንደሚሆን መገመት አይከብዳችሁም። ከገባሁበት እንቅልፍ የሰው ጩኸት አነቃኝ። ደንግጬ ባነጉኝ የለቅሶ ድምፅ ይሰማል። ጌቴ ምን ተክቶ ይሆን በእንቅልፍ ልብ ይሆን ብዬ ሰዓቱን አየው። 11:50 ይላል። እቤታችን ለቅሶ በለቅሶ ሆኗል። የሴቶች ጩኸትና ድምፅ ይሰማኛል። ምንድን ነው ነገሩ? ማን ምን ሆኖ ነው? እየፈራ ወደ በሬ ተጠጋው። ቀስ ብዬ በሩን በዝግታ ፈቀቅ አደረግኩት። ነጠላ የለበሱ እናቶች ቤቱን በእንባ ሞልተውታል። እኔን እያሉ ያልቅሳሉ። ባለሁበት ፈዝዤ ቀር ነው። ማን እንደሞተ መገመት ከብዶኛል። ኢላሂ እናቴ እኔን ትዳር ሳትመለከት ወሰድክ። በቆምኩበት እንቤን ማዝነብ ጀመርኩ። እስከ ዛሬ አግባ እያለች ሳላገባ የትዳሬን ብስራት ልነግራት ስል ወሰድከ። ራሴን መቆጣጠር ከበደኝ። አይኔን በሩ ላይ እንደተከልኩኝ በቁጭትና በሐዘን ስሜት ተናጥኩኝ። አይኔ የተከልኩበትን የክፍሌን በር ተከፈተ። በጣም ተገረምኩ። ግርንቴ ከበሩ መከፈት ሳይሆን ከከፋቹ ነው። አዎ በሩን የከፈተችው እናቴ ነበረች። እማዬ፣ እማ፣ በድጋሚ ማመን ተሳነኝ።
كفيتي يقوم أساساتون منفس اندهان سرقاو أما أما انتنش؟ الجو تشين زرق تشيب فراحة دابسوات أو النادينا زاليكي تتمت القبال أما يي أني كيال هنا نقرأ السبينة بل ماني منتو بيكي يك أرون واندم من دايهون باوستي لغيتي ترين السمو أهيلي جي يني ودلد الله ينتن سرق سال سرق اندمو تالفلق يموتكو تنهي دلهم تاناش واندمهم ما يدلهم بدك كام يملو تفال هازاننا مباتك الاقلو أسلق أسن تاريا ماني موتو بيجي تاياكون يموتو ما تلان تانتاكو التحبوالا كغتري من تازم راتشنو هاگر بيت سيساك اي كويتو ازيه كرمي من دراتشنو راجوتنا انيانم جمرو بمايت ايه تشالة هكم النام فلقو نبار كنا اللها رانا كمم تاتو مشتي واتو اللفج بيت اما الزنان ألق أسن يسفرو سامونا عبرو تيمتو سابوج لباتشو تسبران اندياني نيجج أكفان يالق أسن إيه تلاك أسن تاناش وندمي مات السن بالن بتا دامت دامبن تاك أكفن عالق أسن هازن النادستا يهيوت واننن يكفلوش ناتشو يم مايك تالف يلم بهيوت يم يقات أمون المسان عقلوش بس أناسنا بقالب بقر باينت تقست سن ودا لستاتشن كفتن يهونال دستاوم هازنو ميالفال ولدتونم يم الناس اللفو باتن منقاد يم النمرتاو أن يو راساتشنن ودوجي تأجست هيوات قواننا مرحل نادرقاو يعني هولي ماشينا فيو جنونا لن بس نمج الرشام كأمستوار قويتابوهلا سارانا قباو اهول لاي عرات تلجو جالبو هولت وند هولت سيد عالم لاي اندنيا اينا دستنيا لاي مثلنا باتك اكل كيزي ودا جيتي تملسكو السوم كاك ادمو يامارنا يتشالن نگر تاكالن اناتين يوغارني متنورو بات امسلا رجج بچوان دتنور سلال فلقوينو كميستيغار تماكران عبران من نورو يا علامات كيته الله يتمسكنهون كد أفاهي وتاتشن ودامل كامني تشالي درجة اندي أشغاكران من يوتينو سلام بي الله جبتي سفن تفنسان چانالاتشنن لايك شير سابسكرايب يا درجاتشو لوداج زمدها كارو